ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ፊዚክስ ዩኒት 6 ፍሉድ ስታቲክስ ነው። እንግዲህ ክቡራን የዚህ ቻናል ተመልካቾች ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ቪዲዮ ላይክ በማድረግ እንዲሁም ደግሞ በየጊዜው የሚለቀቁ ቪዲዮዎችን ለማግኘት የደወል ምልክቷን በመጫን ቤተሰብ እንዲሆኑ አሳስባለሁ ማለት ነው። ቀጥታ ወደ ትምህርቱ እናልፋለን። እንግዲህ እዚህ ትምህርት ላይ በዋናነት two topics there are two topics mainly there are two topics those are the air pressure and fluid pressure ሁለቱን ነው የምናያቸው እንግዲህ በዋናነት air pressure and fluid pressure. In addition to that there are some ተርሞች አሉ። ለምሳሌ air pressure, atmospheric pressure, fluid pressure, Archimedes principle, Pascal's principle, buoyancy, absolute pressure, ባሮሜተር ጌጅ ፕሬሸር የመሳሰሉ ተርሞች አሉ ማለት ነው። እነዚህን ተርሞች ዲፋይን እናደርጋለን ማለት ነው እንግዲህ በዚህ ዩኒት። ኦኬ ሶ ቀጥታ ወደ ትምህርቱ እንገባለን። የመጀመሪያው እንግዲህ ኤር ፕሬሸር እንግዲህ ምን ይላል? እዚህ ኤር ፕሬሸር ከተማርን በኋላ ምን ነገሮችን ማወቅ አለብን? ዲፋይን ዘ ተርም ኤር ፕሬሸር and use the definition to solve related problems. Okay, define እናደርጋለን air pressure and describe atmospheric pressure and explain its variation with altitude. altitude ሲቀያየር እንግዲህ atmospheric pressure change ያደርጋል። ስለዚህ እሱን ነገር explain ወይም describe እናደርጋለን ማለት ነው። ሌላኛ ደግሞ explain how to measure atmospheric pressure and show that 760 mm mercury is equals to 1 atmosphere. አንድ አትሞስፌር ከ760 mm mercury ጋራ እኩል መሆኑን ሾው እናደርጋለን ወይም explain እናደርጋለን ማለት ነው። Okay, under pressure. If you have ever had an injection, you will have noticed how easy it is for a doctor to push the needle through your skin. This is because the needle has a very sharp point, and so when a doctor exerts a relatively small force, the needle creates a great deal of pressure on your skin. እንግዲህ ምንድነው የሚለን? ለምሳሌ አንድ ዶክተር እዚህ ላይ እንደምታዩት ነው። አንድ ዶክተር የሆነን ሰው መርፌ እየወጋ ነው በሲሪንጅ ተጠቅሞ ማለት ነው። ስለዚህ ምንም አይነት ኃይል ሳያወጣ በትንሹ በመውጋት ስራውን መስራት ይችላል ወይ የሚፈልገው መድኃኒት ወደ ቆዳችን እንዲገባ ማድረግ ይችላል። አሁን ምን ለማለት ተፈልጎ ነው? ፕሬሸር ኤግዘርት ተደርጓል። የኒድሏ ደግሞ በጣም ጠባብ ነች እንትኗ ጫፏ። ያ ማለት ስለ ፕሬሸር ልንወራ ነው። ፕሬሸር ማለት ፎርስ ኦቨር ኤሪያ ስለሆነ ፎርሱ ሰውየው የሚተገብረው ፎርስ ነው። ኤሪያው ደግሞ የኒድሏ ጫፍ ነች ማለት ነው። ሶ ምን ልላችሁ ፈልጌ ነው? ፕሬሸር ማለት is defined as the amount of force acting per unit area. ኒድሉን ያመጣው እንግዲህ ኒድሉ ጫፍ ላይ በጣም ስለት ነች ወይም ሹል ወይም ሻርፕ ነች። ትንሽዬ ፎርስ አፕላይ አድርጎ ስራውን መስራት ችሏል። ያ ማለት ፕሬሸሩ ምን ማለት ነው? ፎርስ ዲቫይድድ ባይ ኤሪያ ነው። ሶ ስለዛ ሊያስረዳ ስለመጣ ነው። እዚህ ላይ እንደምታዩት ነው። ለምሳሌ የሻርክ ጥርስ አለ እዚህ ላይ ራሱ ስለት ነው እንደምታዩት። ሶ ፕሬሸሩን እዚህ ላይ አሁን ፎርስ ኦቨር ኤሪያ ነው። ፎርሱ የባፉ መስሉ ላይ የሚያደርገው መስተጋብር ሲሆን ኤሪያው ደግሞ የጥርሱ ጫፎቹ ያሉበት ኤሪያ ናቸው ማለት ነው። ሶ pressure is equal to force per unit area ብለን ዲፋይን እናደርጋለን። የመጀመሪያው if a large force acts on a small area it creates greater pressure. አሁን large pressure ትንሽዬ ኤሪያ ላይ አፕላይ ከተደረገ ግሬተር የሆነ ምን ይፈጠራል? ፕሬሸር ይፈጠራል። ለምሳሌ አሁን ኒድሏ ያልኳችሁ ኒድሏ በጣም ሻርፕ ነች። ትንሽዬ ኤሪያ ነው ያላት። ፎርስ አፕላይ የምናደርገው በጣታችን ነው። ስለዚህ ከኒድሏ ኤሪያ አንፃር ሲታይ ፎርሱ ሃይ ነው። ስለዚህ ፕሬሸሩ ከፍተኛ የሆነ ፕሬሸር ማግኘት እንችላለን ማለት ነው። ልክ የሻርኩንም ጥርስ እንደምታዩት ነው። በቀላሉ የሆነ ነገር መብላት ማጥቃት ይችላል ማለት ነው። ምክንያቱም ሻርፕ ነው ጥርሱ። ፎርስ አፕላይ የሚያደርገው ደግሞ መስል በጣም ግዙፍ ስለሆነ ትልቅ ኃይል አፕላይ ማድረግ ይችላል ማለት ነው። ኦኬ እዚህ ላይ ደግሞ የመኪና ጎማ ይታያቸዋል።
የመኪና ጎማ ሰርፌስ ኤሪያው ሰፊ ነው። ሰፊ ስለሆነ መኪናው ወደ ውስጥ ሲንክ እንዳያደርግ ያደርገዋል። ነገር ግን የመኪናው ጎማ ልክ የሞተር ሳይክል ጎማን ያክል የጠበበ ቢሆን ኑሮ መኪናው ወደ ውስጥ ሲንክ ማድረግ ይችል ነበር። ይሁን ላይ የምን ኢፌክት ነው? የፕሬሸር ኢፌክት ነው ማለት ነው። ሶ ምን ይለናል እዚህ ላይ? the reverse is true. A large vehicle like a tractor or truck may have some very large tires. This increases the area over which the force is acting and so reduce the pressure. አሁን ያልኳችሁ ነው እንግዲህ የመኪናው ወይም የትልቅ መኪና ጎማ ሰፊ መሆኑ ፕሬሸሩን እንዲቀንስ ያደርገዋል ማለት ነው። ምክንያቱም ሃይ ፕሬሸር ካለ መኪናው ወደ ውስጥ ይገባል። ለምሳሌ ጭቃ በሆነበት አካባቢ ላይ በተለይ በጣም ወደ ውስጥ ሲንክ የማድረግ ፕሮባቢሊቲ ይገጥመዋል ማለት ነው። So the pressure exerted by a force may be calculated using the equation below. Pressure is equal to force over area, that is F over A ማለት ነው። Pressure in Pascal ነው measure የሚደረገው, which is the SI unit of pressure, and force is in Newton, whereas area is measured in meter square ማለት ነው. So pressure is measured in Pascal. Pascal ምንድን ነው? SI unit of pressure ነው። 1 Pascal is equals to 1 Newton per square meter. ያ ማለት 1 ፓስካል እኩል ነው 1 ኒውተን per ሜትር ስኩዌር ጋር እኩል ነው ማለት ነው። ኦኬ እሺ then there is an example ለምሳሌ ምን ይለናል? A boy weighs 500 newton and a sole of his feet has an area of 0.05 meter square. Determine the pressure he exerted when he stands A on both feet and B on one feet. Look, ልጅ አለ እንግዲህ 500 ኒውተን ያክል ዌት አለው። ከዛ ኤሪያው የአንዱ እግሩ ኤሪያ 0.05 ሜትር ስኩዌር ነው። ስለዚህ ፕሬሸሩን ፈልጉ ምን ሲሆን አንደኛ በሁለት እግሩ ማለት ሁለት ኤሪያ እንፈልጋለን ማለት ነው። 0.05 + 0.05 ብለን ኤሪያው በአንድ ፊት ከሆነ ደግሞ አንዷን ኤሪያ ብቻ ተጠቅመን እንሰራለን ማለት ነው። ኦን ቦዝ ፊት ይለናል pressure is equal to force over area. ኦኬ then pressure is equals to ኦኬ 500 ሲካፈል ለ0.05 then pressure is equals to 10,000 pascal or simply 10 ኪሎ ፓስካል ይሆናል ማለት ነው። ኦኬ እዚህ ላይ ግን ምንድነው የሚለው the area of his foot ሳይሆን ፊት ነው የሚለው። ፊት ማለት የሁለቱም እግሮቹ ነው። ፉት ከሆነ ግን የአንድ እግሩ ሲንጉላር ሲሆንና ፕሉራል ሲሆን ነው። ስለዚህ 0.05 የሁለቱም እግሩ ነው። ስለዚህ ቦዝ ፊት ከተባለ 0.05 1 ፉት ከተባለ ግን ለሁለት እናካፍለውና 0.025 ይመጣል ማለት ነው። ሰው 20 ሺህ ይሆናል ማለት ነው። አይታችኋል? በአንድ እግሩ ሲሆን ፕሬሸሩ ከፍተኛ ሆነ ማለት ነው። ምክንያቱም ኤሪያው ስለቀነሰ 20 ሺህ ሆነ። ዳብል ሆነ ማለት ነው ፕሬሸሩ። ሶ እዚህ ላይ መጀመሪያ ላይ ጥያቄውን ስንረዳ ነው እንትን ያን ኤኒሃው ሂዝ ፊት ነው የሚል ፉት ቢሆን ኖሮ አንድ እግሩ ብቻ ይሆን ነበረ። ከዛ ሁለት እግሩን ስንፈልግ ዳብል አድርገን እንሰራው ነበር። ግን የተሰጠ የሁለት እግሩ ነው ማለት ነው። ኦኬ then there is another worked example. A book rests on a desk. It covers measure 20 cm by 25 cm and it exerts a pressure of 100 pascal. Determine the mass of the book. Look, አሁን የተሰጠ የቡኩ ኤሪያ ተሰጥቷል ማለት እንችላለን። because ኤሪያ ማለት 20 ሲባዛ በ25 ስለሆነ length times width አይደል? ስለዚህ pressure is equal to force over area. force ደግሞ ማለት pressure times area ነው። ኦኬ ኤሪያው እንደምታዩት ይሄን ይመስላል 0.2 times 0.25 is equal to 0.05 ሜትር ስኩዌር። ይህን ሴንቲሜትርን ወደ ሜትር እንቀይረዋለን ወደ SI ዩኒት ማለት ነው። ሶ ፎርስ ማለት ነው 100 ፓስካል which is given times 0.05 which is area. so force is equal to 5 ኒውተን ይሆናል ማለት ነው። ኦኬ this is the weight of the book. so to find its mass we use weight is equal to mg. weight is equal to mg where m is equal to weight over gravity. የተጠየቅነው ምንን ስለሆነ ነው? ማሱን ስለተጠየቀ ነው። አሁን f ማለት 5 ኒውተን ማለት ዌቱ ነው።
ግን ማሱን ስለተጠየቅ ይችን ለምን እናካፍላታለን? ለግራቪቲ እናካፍላታለን ማለት ነው። that is m is equals to ብለን 5 ኒውተን ሲካፈል ለ10 ኒውተን per kilogram 10 ኒውተን per kilogram means simply 10 meter per second square which is an acceleration. So the mass of the book is 0.5 kilogram or 500 gram ይመጣል ማለት ነው። And the next topic is what causes air pressure? What causes air pressure? Air pressure may cause ሊያደርስ ይችላል። Also we cannot feel it in our day-to-day life. Air has a mass. This means it also has a weight. Okay? አየር እንግዲህ የራሱ የቻለ ማስ አለው ማለት ደግሞ ዌትም አለው ማለት ነው። Okay? 1 cubic meter of air has a mass of about 1 kilogram and so it weighs about 10 ኒውተን ያክል እንግዲህ 1 cubic meter ያክል አየር 1 ኪሎግራም ይመዝናል ይለናል። The simplest way to think about air pressure is to treat it as a pressure due to the weight of the air above pushing down in a certain area. This may seem like a silly idea, but actually it is pretty close to the truth. እንግዲህ አየር የራሱን የቻለ ፕሬሸር ወይም ግፊት እንዳለው ልናውቅ ይገባናል ማለት ነው። ኦኬ በሲምፕል ኤግዛምፕል እንገራችሁ። ለምሳሌ የሆነ ንፋስ አይታየንም it is invisible ግን ኢፌክቱን እናየዋለን። ለምሳሌ የተሰጠን ልብስ ሲያውለበልበው ኦኬ even እኛ ስንንቀሳቀስ ራሱ የሆነ ወደ ኋላ ሲገፋን እናየዋለን። that is the pressure due to the air. so ምን አለ አየር የራሱን የቻለ ፕሬሸር አለው ማለት ነው። በአንድ ኪዩቢክ ሜትር አየር ደግሞ 1 ኪሎግራም ያክል ማስ አለው። ያ ማለት 10 ኒውተን ያክል ፎርስ አፕላይ ማድረግ ወይም ዌት አለው ማለት ነው ባጭሩ። ስለዚህ እንደምታዩት ነው እዚህ ላይ ኤር ፕሬሸር እንግዲህ in all direction ነው ኤግዘርት የሚደረገው in all direction ነው እንደምታዩት እዚህ ላይ air particles crashing into the surface apply a force to that surface. ስለዚህ ሰርፌሱ ላይ in ዳይሬክሽን አፕላይ ያደርጋሉ ማለት ነው። ለምሳሌ እዚህ ላይ እንደምታዩት ነው አፕላይ ያደርጋሉ። ይሄ ቀዩ የምታዩት ኤር ፕሬሸር ነው። ኦኬ ውስጥ ላይ ደግሞ ይሄን ሬዚስት የሚያደርግ ባላንስ የሚያደርግ ሌላ ፎርስ አለ ማለት ነው። ነገር ግን ውስጥ ሌላ ፎርስ ባይኖር ኖሮ ሽሪንክ እንሆን ነበር ወይም እንጨማደር ነበር ማለት ነው። So the next topic is atmospheric pressure. Atmospheric pressure. The atmosphere is the layer of air that surrounds the earth. እርዝን እንግዲህ የሚከባ አትሞስፌር ላየር ምን ይባላል? አትሞስፌር ይባላል። እንግዲህ በጋዝ የተሞላው ክፍል which is an atmosphere almost 40 ኪሎግራም ያክል ቁመት አለው ማለት ነው። እንግዲህ አትሞስፌር ያ ማለት above 40 ኪሎሜትር there is no atmosphere የለም። ከ40 ኪሎሜትር በላይ አትሞስፌር የለም። so above your head right now there is a column of air about 40 kilometer tall. The exact height is quite hard to determine due to the fact that the height above the ground increases as the air gets thinner and thinner until there is a particular no air. አሁን ምንድነው የሚለው እንግዲህ ከመሬት ተነስተን ወደ ላይ 40 ኪሎ ሜትር ያክል ብንጓዝ አየር የለም። እየቀነሰ ነው የሚሄደው እየቀነሰ ይሄዳል። ስለዚህ ከመሬት ከግራውንዱ ጀምሮ 40 ኪሎ ሜትር ያለው ምን ይባላል? ከባቢ አየር ይባላል። that is the atmosphere እንለዋለን ላየሩን ማለት ነው። ኦኬ በዛ አጋጣሚ አንድ ነገር ልንገራችሁ። አውሮፕላን ውስጥ ምን ተጠቀመው አየር ከየት ነው የመጣ? መኪና ውስጥ አሁን ለምሳሌ መኪና ውስጥ እየተንቀሳቀስ ምን ተጠቀመው አየር ከኢንቫይሮንመንቱ የመጣ አየር ነው። ፕሌን ውስጥ ግን እየተንቀሳቀስ ፕሌኑ የተዘጋጋ ነው ሁሉም ነገር መስታየቱ ምኑም ታውጭ የሚገባ አየር ምናምን ብሎ ነገር የለም። ከየት ነው ምን ተነፍሰው ከተባለ ከኢንጂኑ ነው። ኢንጂኑ የአውሮፕላን ሞተሩ አየርን እያጣራ ለፓሴንጀሮች ወደ ውስጥ ይልካል ማለት ነው። በአጋጣሚ ኢንጂኑ ከተበላሸ ሰው በአየር እጥረት ነው የሚሞተው ማለት ነው። ገብቷችኋል? ስለዚህ ልክ እንደንተን እንዳታዩት ልክ እንደ መኪና ከውጭ የሚገባ አይነት አርጋችሁ እንዳትገነዘቡ ልፈልጌ ነው እግረ መንገዴን። This column of air has a weight which
presses down on you and it is this that gets rise to the atmospheric pressure. Anyway እዚህ ላይ ምን አለ መሰላችሁ atmospheric pressure increase የሚያደርገው ከ40 ኪሎ ሜትር ወደ ታች እየመጣን በሆነ ቁጥር ወይም መሬት አካባቢ ያለው pressure it is highest pressure ቁጥራቻል ወደ መሬት በተጠጋን ቁጥር ከፍተኛ የሆነ የአየር ግፊት ነው ያለው ወደ ላይ አልቲቲዩዱ በጨመረ ቁጥር ግን የአየር መጠኑ ወይም የአየር እንትኑ ከአማውንቱ እየቀነሰ ስለሚሄድ ፕሬሸሩም እየቀነሰ ይሄዳል ማለት ነው ስለዚህ እሱን ነው የሚለን እዚህ ላይ ደግሞ this is a kind of equilibrium between the pressure in our body and the surrounding atmosphere if you went somewhere where the pressure was much greater than the atmospheric pressure our body would be crushed for example a deep sea submarine has to be very strong to withstand the crushing effect so by the pressure of the air አሁን እንደምታዩት ይሄን ሰውዬ ያያችሁት ነው the pressure in our body pushes back against the atmospheric pressure ይለናል ውስጣችን ላይ ያለ የራሳችን pressure አለ ያ pressure ከውጭ የሚጫነን air pressure ምን ያደርገዋል atmospheric pressure ምን ያደርገዋል push back ወደ ኋላ ይመለስና ባላንስ ሆኖ ኢኩሊብሪየም እንዲሆን ያደርገዋልኛ ሰውነት ከዛ ውጭ ከሆነ ግን atmospheric pressure ሃይ ከሆነ ሰውነታችን ሽሪንክ ያደርጋል ወይም ክራሽ ያደርጋል ለምሳሌ ለናድ ዘለ እንደሚያስረዳን ዲፕ ሲ ሰብማሪን ማለት በጣም ወደ ውስጥ በጣም ትልቅ ውቅያኖስ ወይም ሃይቅ ውስጥ ሊሆን ይችላል ወደ ውስጥ በከፍተኛ ሁኔታ ወደ ውስጥ ብንሰጥም ይከብደናል ከፍተኛ የሆነ ፕሬሸር አፕላይ ይደረጋልኛ ላይ ሰውነታችን ላይ ከዛ ክራሽ እናደርጋለን ነው የሚለን እንግዲህ ያ ምንድነው የዋተሩ ፕሬሸር ልክ እንደዛ ሁላ አየርም ከፍተኛ የሆነ ፕሬሸር አፕላይ የማድረግ ቴንዳንሲ ሊኖረው ይችላል ኦኬ so a deep sea submarine has to withstand a very high pressure እነዚህ እንግዲህ ከፍተኛ የሆነ ፕሬሸርን ዊዝስታንድ ማድረግ ወይም ኦቨርካም ማድረግ የሚችሉ submarines ናቸው እነዚህ የምትዋቸው ወይም ሰርጓጅ መርከብ የምንላቸው ነገሮች ማለት ነው ኦኬ so እዚህ ላይ ደግሞ ምንድነው የሚለን without a pressurized space suit this astronaut would experience severe difficulty አሁን አስትሮናውቶች እንግዲህ ሲንቀሳቀሱ አስትሮናውት ማለት ስለ ጠፈር የሚመራመር አካል ነው ወደ ጠፈር ስንሄድ ባይዘወይ ግራቪቲ የለም even pressure የለም ስለዚህ እሱን ነገር ባላንስ ለማድረግ የምንጠቀመው ይሄ አልባሳታችን አለ እዚህ ላይ እነዚህን መሬት ላይ ያሉ ነገሮችን ሊተካልን የሚችል ነገር ለምሳሌ ኤር ምን ተነፍሰውን ኤር ከዚሁ ከማሽኑ ነው ፕሮዲዩስ የሚደረገው ኦኬ ግራቪቲ ኦልሞስት አይታሰብም ስላችሁ ልክ ተፈለገ ተዘግዝቆ መጓዝ ይችላል አሁን ለምሳሌ ይሄን እግሩን የምታዩት ነው ወደታች ነው አይደል ወደ ላይ ገልብጦ እንዳሞራ መብረር ይችላል በቃ ምክንያቱም ምንም ወደታች የሚስበው ምንም እንትን የለም ፎርስ የለም because gravity zero ነው አሁን መሬት ራሱ ኦልሞስት ከ40 ኪሎ ሜትር በላይ በራቅን ቁጥር የግራቪቲ የመሬት ስበቱ ዜሮ እየሆነ ይመጣና ወደ ስፔስ የመቅረት ፕሮባቢሊቲ ይገጥመናል ማለት ነው ኦኬ so እዚህ ላይ ምን ይላል if you went somewhere where the pressure was very low example into space without pressurized spacesuit the pressure inside our body would push outward with some very nasty effect አስቡት አሁን ይሄን ሲውቱን ይሄን ልብሱን ይታውን ይዋራዎች ያለው ፕሬሸር መሬት ላይ ሳለን የፕሬሸር ኢንሳይድ ፕሬሸራችን ከአትሞስፌር ፕሬሸራችን ጋር ባላንስ ሆኖ ኢኩሊብሪየም ላይ ይሆናል ነገር ግን ወደ ስፔስ ስንሄድ ኢንሳይድ ፕሬሸር ይጨምርና ሰውነታችን ወደ ውጭ እንዲገፋ ያደርጉና ሌላ ኢፌክት በጣም መጥፎ የሆነ ኢፌክት በሰውነታችን ላይ እንዲደርስ ያደርጋል ያ ማለት ኢንሳይድ ፕሬሸራችን ከፍተኛ ይሆናል አውትሳይድ ወይም አትሞስፌር ፕሬሸር ዜሮ ስለሆነ ሌላ ችግር ውስጥ እንገባለን ማለት ነገር ግን እሱም ባላንስ ለማድረግ ይሄን ሲውት ወይም ይሄን ልብስ እንለብሳለን ማለት ነው ኦኬ I think that is clear how big is atmospheric pressure ስለዚህ ስለ atmospheric pressure እያወራን ተሆነ ምን ያክል ነው atmospheric pressure ሳይዙ ምን ያክል ነው The weight of the column of the air above 1 meter square at the ground level is about 101,000 Newton. 101,000 ያክል ኒውተን ያክል ፕሬሸር ፎርስ አፕላይ ይደረግበታል እንግዲህ በ1 ሜትር ስኩዌር ኤሪያ ውስጥ ማለት ነው atmospheric pressure ያ ማለት ነው 101,000 ፓስካል ነው ማለት ነው አንድ atmospheric pressure This means atmospheric pressure at the ground level is
around 101 kilopascal. This is often refers to 1 atmosphere or simply 1 atom እንለዋለን። ያ ማለት 1 atom is equal to 101,000 ፓስካል or 101 ኪሎፓስካል ይሰጠናል ማለት ነው እንግዲህ። ኦኬ ስለዚህ እዚህ ላይ ደግሞ ተመልከቱት ይንስል ቬነስ has much greater atmospheric pressure than the earth. ቬነስን ከመሬት አንፃር ስናያት ከፍተኛ የሆነ atmospheric pressure አላት ማለት ነው። ያ ማለት እኛ ቬነስ ላይ ብንሄድ ሰውነታችን ውስጥ ያለው ፕሬሸር ከኤክስተርናል ፕሬሸሩ ጋር ባላንስ ሳያደርግ ቀርና ሰውነታችን ሽሪንክ ሊያደርግ ይችላል። ምክንያቱም ቬነስ ላይ ያለ atmospheric pressure እጅግ ከፍተኛ በመሆኑ የተነሳ ማለት ነው። ኦኬ አሁን እንደምታዩት ነው እዚህ ላይ planet Venus has much dense atmosphere and that we do on Earth. The pressure on the surface around 19 atom, that is 9 megapascal or 9 million newton per square meter. አስባችሁታል እንግዲህ የኛ እኮ አንድ አተም ነው መሬት ላይ አንድ አተም እና 9 አተም ያለው ልዩነት አስቡት። አተም ስላችሁ አትሞስፌር ማለት ነው። እዛ ላይ ብናርፍ አትሞስፌር ፕሬሸሩ ራሱ ይገለናል ሌላው ቢቀር ማለት ነው። ኦኬ 101,000 pascal is very large atmosphere, but we rarely notice that our day-to-day life. So it is about the same as having a medium-sized elephant balances on the top of your head ይለናል። ስለ ኤሌፋንት እዚህ ላይ የተጠቀሰ ነገር አለ እናያለን። ኦኬ ስለዚህ እነዚህ ምን ይለናል ማግበርግ ሄሚስፌር የሚባል አለ ስለ አትሞስፌር የተጠና ነገሮች ነው። በድሮ ጊዜ በ17ኛው ሴንቸሪ ኦቶማን ጉሪክ የተባለ የጀርመን ሳይንቲስት ያጠናው ነው ስለ ቫኪዩም ፓምፕ ያጠናው ማለት ነው። This clever machine removes the air from the inside of the chamber and so the force due to the atmospheric pressure could rarely be seen ይላል። አሁን እዚህ ማሽን ላይ እንግዲህ ውስጥ ያለውን ኤር ያስወጣውና ውጭ ላይ የሚተገበረውን ፎርስ ማየት መረዳት ይቻላል ማለት ነው። እንግዲህ ይሄ ኤክስፐሪመንት ልክ እንደምታዩት ነው እዚህ ላይ እንደዚህ ለሁለት መከፈል የሚችል ነው። ሶ ውስጥ ላይ ያለውን ኤር ማስወጣት ይቻላል። ከዛስ ኢፌክቱን ማየት የምንችልበት አጋጣሚ ነው። ምን ይለናል ቫኪዩም ፓምፕ ማለት a machine for removing the air from the inside of the chamber ከሆነ ቻምፐር ላይ ከውስጡ ላይ ያለውን ኤር እናወጣና ኢፌክቱን የምናይበት ፓምፕ which is called vacuum pump እንለዋለን ማለት ነው። So atmospheric pressure pushing the two hemispheres together was too strong ይለናል። hemisphere could not be separated አሁን በቀላሉ ላስረዳችሁ። አሁን እዚህ ላይ ይሄ አለ ለምሳሌ ማግበርግ ሄሚስፌር የሚባለው ውስጥ ላይ ምንም አይነት ኤር የለም ወጥቶ ግን አትሞስፌሪክ ፕሬሸሩን እንዴት ነው ቪዥዋላይዝ የምናደርገው? ምንም ሳይታሰር ኦኬ ማሰሪያ ሳይኖረው ሁለቱ ሄሚስፌሮች ይላጠቃሉ ወይም ይሟጭጫሉ። መለየት ራሱ አይችልም። ለምሳሌ እንበልና የሆነ ክዳን ነገር የምን ክዳን ልበላችሁ የጀሪካን ክዳን ሊሆን ይችላል። ብቻ የሆነ እንደ ሄሚስፌር ነገር ያለው ሄሚስፌር ማለት የስፌር ግማሽ ክፍል ማለት ነው ባጭሩ። እንደዚህ አይነት ቅርጽ ያለው ነገር በአፋችን ምልቅ ብናደርገው የሆነ አፋችን ላይ ልጥቅ ብሎ የሚቀርበት ነገር ወይም ሰውነታችን ላይ ልትም ብናደርገው ወይም ብናያይዘው ሙጭጭ ብሎ የሚቀር ወይም ልጥቅ ብሎ የሚቀር ነገር አለ። ያ ከምን የተነሳ ነው? ያ ፕሬሸር ነው በፕሬሸር። ስለዚህ ይሄ በአጠቃላይ የሚዋራን ሄሚስፌር ይሄ ማግበርግ ሄሚስፌር የሚዋራን ስለዛ ነገር ነው ማለት ነው። And the other topic is what effect does altitude have on atmospheric pressure? አሁን የአልቲቲዩድ በአትሞስፌሪክ ፕሬሸር የአልቲቲዩድ ተጽዕኖ ምንድነው? ከከፍታ ጋር ያለው ቁርኝት atmospheric pressure ከከፍታ ጋር ያለው ቁርኝት ምንድነው? Actually atmospheric pressure in the room today might be a bit higher or lower than 1 atom. አሁን ሩማችን ውስጥ ያለው atmospheric pressure ከአንድ አተም ሊበልጥም ሊያንስም ይችላል። ኦኬ the heat effect
from the sun causes a small change in pressure due to the uneven heating of the Earth's surface. This leads to a high or low pressure weather system. You can think of a high pressure system as measuring there is slightly greater mass of air above your head than on an average day. Look, አሁን እዚህ ላይ የፀሐይ ኢፌክት ራሱ የፀሐይ ኢፌክት መሬቱን ሲሞቅ ሲቀዘቅዝ የኢፌክት አትሞስፌሪክ ፕሬሸሩን ቫሪ ያደርገዋል። ከአንድ አተም ሊቀንስም ሊጨምርም ይችላል። Okay, so temperature has its own effect ማለት ነው እዚህ ላይ in addition to attitude. So, difference in atmospheric pressure can lead to a powerful storm. አሁን ለምሳሌ ይሄን ስቶርም እያያችሁት ነው። ፕሬሸር በተለያየ ቁጥር አትሞስፌሪክ ፕሬሸር ከተለያየ እንደዛ አይነት ነገር ይከሰታል ማለት ነው። The height above sea level or altitude also has a significant effect on atmospheric pressure. አሁን ቴምፕሬቸሩን ያየን የቴምፕሬቸር ቼንጅ አትሞስፌሪክ ፕሬሸሩን ቫሪ እንዲያደርግ ያደርገዋል። In addition to that, attitude ራሱ ከፍታ ቫሪ እንዲሆን ያደርገዋል ማለት ነው። Imagine climbing a tall mountain. The higher you get, the smaller column of air above. አሁን ወደ ላይ በወጣን ቁጥር አትሞስፌሪክ ፕሬሸር ይቀንሳል። ወደ ተራራ በርን ቁጥር ያ ማለት የአየር ኮንተንቱ ይቀንሳል። አሁን 40 ኪሎ ሜትር ከመሬት ወደ ላይ በራቅን ቁጥር አየሩ ወይም ላየሩ ቲን እየሆነ ይመጣል ብለናል። ያ ማለት ፕሬሸሩ ዲክሪዝ እያደረገ ይመጣል ማለት ነው። So this means there is a smaller mass of air above you and so less weight pushed down. ስለዚህ የማሱ የአየሩ ማስ ዲክሪዝ ያደርግና ዝቅተኛ የሆነ ፕሬሸር አፕላይ ይደረጋል ማለት ነው። As altitude increase, the atmospheric pressure decreases ያደርጋል ማለት ነው። So pressure varies የሚያደርግበት በአልቲቲዩድ እዚህ ቴብል ላይ ተቀምጧል ማለት ነው። You can see that it is not a simple relationship and it depends on the temperature change and position of the earth. Look, ለምሳሌ አልቲቲዩዱ ባሮሜትር ሲሆን 1000 ሜትር 2000 5000 10000 15000 20000 25000 30000 ሜትር ሲሆን አፕሮክሲሜት ፕሬሸሩ ምን ያክል ነው? ዜሮ ላይ ሲሆን ያ ማለት ሲ ሌቭል የምንለው ማለት ነው 101000 ፓስካል ነው ወይም አንድ አተም ማለት ነው። አሁን 1000 ሲሆን 90 2000 ሲሆን 79 እያለ 30000 ሜትር ከፍታ ላይ ስንሄድ 270 ፓስካል ይሆናል። 40000 ስናልፍ ኦልሞስት ዜሮ ሊሆን ይችላል ማለት ነው። ለምሳሌ as you climb a mountain the surrounding atmospheric pressure drop ያደርጋል። አሁን ወደ ማውንቴኑ በሄድን ቁጥር ምን ይሆናል ማለት ነው? ፕሬሸሩ ዲክሪዝ ያደርጋል ማለት ነው። Okay, then measuring atmospheric pressure. Atmospheric pressure እንዴት ሜዠር ማድረግ እንችላለን? There are several instruments used to measure atmospheric pressure, but the most common instrument that used to measure atmospheric pressure is barometer. Barometer may be either mercury barometer or alcohol barometer. I mean, barometer is not an alcohol, ያለ thermometer ነው. Sorry. So በባሮሜትር እንለካለን። Think about the mercury in the dish. On the outside, air pressure is pressing down on the mercury. mercury ነው የምንጠቀመው instead of alcohol ማለት ነው። Okay? አሁን ቴርሞሜትር ላይ mercury ቴርሞሜትር እንጠቀማለን፣ ባሮሜትር ላይም mercury እንጠቀማለን ነው የሚለን። ምናልባት ባሮሜትር ላይ አልኮሆል ላንጠቀም እንችላለን። I'm not quite sure about that. On the inside, the column of the mercury, the tube is pressing down with unequal pressure. If this pressure were not equal, the level of the mercury in the tube would later until the pressure were balanced. አሁን ስለ ሜርኩሪ ባሮሜትር በደንብ ሰባተኛ ክፍል አለ። ይሄው ምንድነው የሚያደርገው? እዚህ ላይ ተመልከቱት። ይሄን ይመስላል። እንግዲህ ስኬሎች አሉ። ሜትሪክ ሩል ይላል። እዚህ ላይ ስኬሎች አሉ የሚያነቡ ናቸው። አትሞስፌሪክ ፕሬሸር እዚህ ሜርኩሪ ሊኩዊድ ነው። እንግዲህ ሜርኩሪ ብረት ሆኖ ሊኩዊድ ነው። ግን አትሞስፌሪክ ፕሬሸሩ እዚህ ላይ አፕላይ ሲደረግ ወይም ኤሩ ወደዚህ አፕላይ ሲያደርግ እንደዚህ ወደ ታች ሲጫነው ሊኩዊዱ ወደዚህ ይሄዳል ማለት ነው። እንደዚህ ሽቅብ ይጓዛል ማለት ነው። ይሄድና በዚህ ስኬል ትክክል ማንበብ እንችላለን። ለምሳሌ ከፍተኛ የሆነ አትሞስፌሪክ ፕሬሸር እዚህ ላይ አፕላይ ቢደረግ ወደዚህ ከፍ ይልና ኢቭን እስከ 9 ሊደርስ ይችላል።
የማለት 9 ዩኒት ያክል atmospheric pressure አለ ብለን ጀጅ ማድረግ እንችላለን ማለት ነው። A mercury barometer is the long and equivalent inconvenient, heavy, and contain a liquid that is hazardous and easily split. Therefore, aneroid barometer is commonly used. Aneroid የተባለ ባሮሜትር እንጠቀማለን። aneroid ማለት simply without liquid ማለት ነው። It is a compact and portable ነው፣ ተንቀሳቃሽም ነው። A flat circular metal box አለው with only a little air inside. ትንሽዬ air ነው ውስጥ ላይ ያለው ማለት ነው። So this is an important part. And spring prevents its inside from being pushed in. Springም አለው ማለት ነው። Okay. So the movement is magnified several hundred times by a system of levers which moves a pointer over a circular scale graduated in centimeter በሴንቲሜትር ነው እንግዲህ እነዚህ ስኬሎቹ የተቀመጡ ማለት ነው። እና ሜርኩሪ ከሆነ ምን ያክል ያነባል? ለአንድ አትሞስፌር ላይ 760 ሚሊሜትር ሜርኩሪ ወይም 76 ሴንቲሜትር ያክል ሪድ ያደርጋል ማለት ነው። ይህንን ወደ ዋተር ሜርኩሪ መቀየር እንችላለን። ዋተር ሜርኩሪ 10.34 ሜትር ያክል እንደሆነ 7ኛ ክፍል ተቀምጧል። ያ ማለት 10.34 ሜትር ያክል ቲዩብ እንግዲህ አሁን እንደምታዩት ይሄ ቲዩብ ነው። ያን ያህል ቲዩብ አስቀምጠን ሜዠር ለማድረግ በጣም ዲፊካልት ነው። አንድ ሩም እኮ ከፍታው ቢያንስ ከ2.5 ሜትር በላይ አይዘልቅም። ስለዚህ 10 ሜትር ያክል ከፍታ ሆኖ እንዴት ነው የምናነበውስ? በምን እንደዚህ ሽቅብ እየወጣን ነው የምናነበው? ያ ዲፊካልቲ ስላለ ነው ሜርኩሪ መጠቀም የቻልን እንጂ ዋተርንም መጠቀም እንችል ነበር ማለት ነው። So the next topic is why 760 mm mercury እንዴት 760 mm ወይም 76 cm mercury ሊሆን ቻለ? A pressure is often expressed in a unit of millimeter mercury. If the atmospheric pressure equals to 1 atom, then the height of the column of a mercury in the barometer is 760 mm. We can prove this mathematically. አሁን ተመልከቱ እንግዲህ የሜርኩሪ ባሮሜትር የተሰራው በቲዩብ ነው። የሆነ ቲዩብ ግላስ ቲዩብ አለ። ታች ላይ ፍሉዱ ሜርኩሪ ነው ብለናል። ያን ፍሉዱን ኤር ፕሬሸር ኤግዘርት ሲደረግበት በቲዩቡ ላይ ሜርኩሪው ከፍ ይላል ሽቅብ ማለት ነው ዳት ሊኩዊድ። ከዛ ስኬሎች ላይ የሚያነባው 760 ሚሊሜትር ያነባል ወይም 76 ሴንቲሜትር ያነባል ማለት ነው ሜርኩሪው ላይ። ኦኬ ስለዚህ ያ እንዴት ሊሆን ቻለ የሚለውን ማትማቲካሊ እንወስድ። The column of mercury will have a weight and the weight must equals the force due to the atmospheric pressure pushed up on the bottom of the column ይለናል። Okay. So let's imagine the mercury, the column of the mercury 760 mm tall with a radius of 5 mm ነው ብለን imagine እናድርግ። This exerts a force equals to its weight. አሁን exert የሚያደርገው ፎርስ ከዌይቱ ጋር እኩል የሆነ ነው። weight ማለት ደግሞ ማለት ነው mg ነው። So we can determine the mass of the column from the density of the volume. So ደንሲቲውን ዲተርማይን እናደርጋለን። ደንሲቲ ማለት ሮሆ is equal to mass over volume ነው። So mass ማለት ሮሆ ታይምስ ቮሊዩም ነው። ቮሊዩም ግን ሲሊንደሪካል ሻፕ ስለሆነ እንዴት አድርገን ነው ካልኩሌት የምናደርገው? ቮሊዩም is equal to pi r square h ብለን ካልኩሌት እናደርጋለን። r ማለት ራዲየስ ነው which is about 5 mm ብለናል and height is 760 mm ነው ብለናል ማለት ነው። So እንግዲህ ይሄንን ይዩት the volume of cylinder h አለን r አለን ከዛ volume is equals to pi times 0.005 ሜትር ማለት 5 ሚሊ ሜትር ያልነው ነው ሲባዛ በ76 በ0.76 ሜትር ያ ማለት 760 ሚሊ ሜትር ያልነው ማለት ነው። ኦልሞስት ቮሊዩሙ ስንት መጣ? 5.97 times 10 raised minus 5 ሜትር ስኩዌር ያክል መጣልን ማለት ነው። So the density of mercury is
13570 kg per meter cube is the density of mercury ነው given ነው so its mass is equals to rho v ነው አይደለ v እዚህ ላይ ካልኩሌት አድርገን አመጣን and density 13570 ነው so እናብዛው ስናበዛው ስንት ይሆናል 0.81 ኪሎ ግራም መጣ ማሱ ማለት ነው የምኑ ማስ የሜርኩሪው ማስ therefore the weight of the column can be found weight ደግሞ ይሄንን በ10 እናበዛዋለን በግራቪቲ ኦኬ 0.81 ሲባዛ በ9.81 ወይም በ10 ማለት ነው ግራቪቲ so weight of that mercury is 7.9 newton መጣ ማለት ስለዚህ this weight must equals to the force due to the pressure on the bottom of the column ይህ weight ከምን ጋር እኩል መሆን አለበት atmospheric pressure apply ሲያደርግ ለምሳሌ እዛ liquid surface ላይ ወይ mercury surface ላይ apply ሲያደርግ 7.9 ኒውተን ያክል apply ማድረግ አለበት ማለት ነው so we can use a pressure equation to determine the pressure required to support the column of this height አዩ pressure is equal to force over area ምንድነው pi r square ነው ምክንያቱም cylindrical shape ስለሆነ so pressure is equal to force over pi r square 7.9 divided by pi times 0.05 meter square ስለዚህ pressure 101,000 ፓስካል ወይም 101 ኪሎ ፓስካል ሆነ ማለት ነው so እንግዲህ 101 ኪሎ ፓስካል ከ760 ሚሊሜትር ሜርኩሪ ጋር እኩል የመጣበት ምክንያት ለዛ ነው ማለት እንግዲህ 760 ሄይቱን ተጠቅመን ራዲየሱን ደግሞ 5 ሚሊሜትር ማጅን አድርገን የመጣ ቁጥር ነው ማለት so you can repeat the calculation above for a column with a different radius the answer is always the same አሁን 5 ሚሊሜትር አድርገን ነው ራዲየስ ይወሰድ አንሰራችን ግን the same ነው ለምን the same መጣ ካል pressure is equals to rho እዩት አሁን rho ይሄ ምንድነው ቮሊዩም ነው ይሄ vg ነው rho vg rho vg ማለት rho v ማለት ማስ ነው ወይም mg ማለት ነው ያ እንዳይደናገራችሁ አሁን ለምሳሌ rho pi r square hg over pi r square pressure force over area ነው አይደል ኖርማሊ የምናውቀው ይሄ ፎርስ ነው እንዴት ሊሆን ይችላል rho times ይሄ ቮሊዩም ነው pi r square h ማለት ቮሊዩም ነው እቺ ቮሊዩም ነች ስለዚህ rho v ማለት ማስ ማለት ታይምስ ግራቪቲ ማለት ማስ ታይምስ ግራቪቲ ዌት ነው ሲምፕሊ the force ማለት ነው ዲቫይድ ባይ pi r square ማለት ደግሞ ኤሪያ ነው so እዚህ ላይ r square በr square ይጣፋል r square በr square ስለሚጣፋ የትኛውም ራዲየስ ቢሆን ችግር የለውም ማለት ነው ኦልሞስት ይጣፋል ስለዚህ any ራዲየስ ብንጠቀም የሚመጣው 101,000 ፓስካል ወይም 101 ኪሎ ፓስካል ነው ማለት ነው so the area cancel ይደረጋል ነው የሚለን እዚህ ላይ any column with the same height ነው የሚደርሰው so pressure rho hg ነው የሚለን ነገር አለ ማለት ነው ስለዚህ ምን ይለናል you might ask that why use mercury mercury መጠቀም ለምን አስፈለገ mercury is quite toxic ስለሆነ and needs to be handled very carefully take ነው እዚህ ላይ mercury ለምን መጠቀም አስፈለገ ሲለን mercury እንግዲህ ቶክሲክ ነው ቶክሲክ ሊኩዊድ ነው ስለዚህ ኬርፉሊ መጠቀም መቻል አለብን why not water ለምን መጠቀም አልቻልንም ዋተርን ያልተጠቀምንበት ምክንያት ደግሞ ከፍታው 10.34 ሜትር ያክል ከፍታ ስላለው እሱን ቲዩብ ማግኘት ይከብዳል ኤራውም አይገኝም ኦኬ ስለዚህ this is because the water has much lower density than mercury አሁን የዋተር 1000 ነው የሜርኩሪ ግን 13000 አካባቢ ዴንሲቲው እንደዛ ስለሆነ የከፍተኛ ዴንሲቲ ስላለው small amount of ሜርኩሪ መጠቀም እንችላለን ሄይቱን በትንሹ ነው ማለት ነው ከፍ የሚለው ዋተርን ብንጠቀም ግን እስከ 10 ሜትር እና ከዛ በላይ ከፍ ሊል ስለሚችል ቦታ አናገኝም ቲዩብም አናገኝም so that is why we use a mercury barometer to measure atmospheric pressure ማለት ነው
Some use of air pressure. የአየር ፕሬሸር ጥቅሞቹ ምንድን ናቸው? There are several use of air pressure. Most really on creating a pressure difference by pumping air into or out of the chamber. Pumping air into a chamber creates a greater pressure and pumping air out of the chamber creates low pressure. ከሆነ ቻምበር እንግዲህ ፓምፕ ማድረግ ወደ ቻምበሩ ፓምፕ ማድረግ እና ከቻምበሩ ፓምፕ ማድረግ ያለው ልዩነት ይሁት። ፓምፕ አየር into the chamber ከሆነ greater pressure create ይደረጋል። out of the chamber ከሆነ ደግሞ low amount of pressure create ይደረጋል ማለት ነው። If you create an area of lower pressure than atmospheric pressure in larger relative term, as a result, air is pushed in due to the greater pressure from the atmospheric pressure. አሁን air pressure ከትልቅ pressure ታለበት ወደ ትንሽ pressure ወዳለበት move ያደርጋል ማለት ነው። Notice that there is no such thing as sucking to pull air into the machine. እንግዲህ ወደ ማሽን ኤርን ሰክ የሚያደርግ ማሽን እስካሁን የለም አይነት ነው የሚለን ማለት ነው። ለምሳሌ ከጥቅሞች መካከል አሁን እንግዲህ air pressure significance ወይም ጥቅምን አይደል እያየን ያለ suction pad አንዱ ጥቅም ነው። suction pad እንግዲህ አሁን air pushed into the mouth የምታዩት ነው። አየሩን በማውዙ እየገፋው ነው። air pressure on the liquid ደግሞ እዚህ ላይ አፕላይ ይደረጋል። anyhow detail ነው እዚህ ላይ suction pad is a round rubber pad perfectly flat on one side. Wet this side and press the pad against the window or smooth wall, pushing out all the air from under it. The pad strikes firmly. Atmospheric pressure holds it in place. The pads are used to lift and move large sheets of plate glass, metal and plastic to put notice on the window and on many toys or arrows that stick to well. ምን መሰላችሁ ሰክሽን ፓድ ምናልባት መኪና ውስጥ የሆኑ የተለጣጠፉ ነገሮች እናያለን። ለምሳሌ ለስልካችን ማስቀመጫ ሊሆን ይችላል። መኪና መስታየት ላይ ፊት ለፊቱ ላይ የሚለጠፍ ነገር ከመስታየቱ ያን የለጠፍነው ማላጠቂያ ነገር ተጠቅመን አይደለም፣ ውሃ ተጠቅመን አይደለም፣ ወይም ሌላ ፈሳሽ ነገር ሊያላጥቅ የሚችል ፈሳሽ ነገር ተጠቅመን አይደለም። ያላጠቅነው using the application of pressure ነው። ሰክሽን ፓድን ተጠቅመን ነው አፕላይ ያደረግነው። ይሄኛው ድሪንኪንግ ስትሮ ነው የሚባለው። ይሄ እዚህ ላይ ያለ ድሪንኪንግ ስትሮ ማለት ለጁስ መጠጫነት የምንጠቀማት ስትሮ አለች። ያ ማለት ነው እዚህ ላይ ወደ ላይ ለመምጣት ስንመጣው እዚህ ውስጥ ያለው አየር ወዴት ይሄዳል? ወደዚህ ሄደ። ኦኬ ከዛ ይሄንን ስንመጣው ቦታ ይለቃል አይደል? በለቀቀው ቦታ ፈንታ ፕሬሸር ይገባል፣ ኤር ይገባል በክፍት ቦታው። አሁን ይሄ ሊኩዊድ በለቀቀው ቁጥር ኤር ነው የሚተካው። ኤር መተካት ባይችልስ? ለምሳሌ ይሄን ዝግ ብናደርገውስ? አንችልም። ለምሳሌ ከጠርሙስ ላይ ለስላሳ መጠጣት ብንፈልግ ስንጠጣ አልፈስ ይለናል። ወይም ከሃይላንድ ላይ ስንጠጣ ወደ ውስጥ ስንመጣው ሃይላንዷ ጭምድድ ትላለች። ለምንድነው የምትጨማደድ? አየር እንዳይገባ ስላደረግ ነው። ያለውን ፍሉድን ለምሳሌ ውሃ ቢሆን ውሃውን ብቻ እየጠጣ ነው ስለሆነ በወጣው ውሃ ፈንታ አየር እየገባ አይደለም፣ ፕሬሸር እየገባ አይደለም። ተዛ ይጨማደዳል ማለት ነው ሃይላንዱ፣ ወይም ወደ ውስጥ ሽሪንክ ያደርጋል ማለት ነው። ጠርሙስ ከሆነ ግን ስትሮንግ ስለሆነ ሽሪንክ ከማድረግ ይልቅ ሊኩዊድን አለቅላችሁ ማለቱን ይፈልጋል ወይም ይመርጣል ማለት ነው። ድሪንኪንግ ስትሮ ስንጠቀም ግን ይሄ ክፍት ስለሆነ ይሄን ባስለቀቀነው ቁጥር ኤር ይተካል ማለት ነው። So if you drink through a drinking straw, you are making use atmospheric pressure. You suck on air inside the straw, therefore the atmospheric pressure outside is greater than the pressure inside. So በዛ ምክንያት ሊኩዊድ ፑሽድ አፕ ይደረጋል ማለት ነው። ያ ማለት ምንድነው? አትሞስፌሪክ ፕሬሸሩ አውትሳይድ ላይ ያለው
ብዙ ስለሆነ ከኢንሳይዱ ጋር ስናየው ያ ማለት ነው ከትንሽዬ ፕሬሸር አሁን የምታዩት የውጩ ብዙ ፕሬሸር ነው ያለው የውስጡ ትንሽዬ ነው ከትንሽዬ ወደ ውጭ ወደዚህ ነው መሄድ የሚችለው ምክንያቱም ብዙ ወደዚህ መፍሰስ ስለሚችል አሁን ፕሬሸሩ ወደዚህ ይገባል ኦኬ ወደዚህ ይገባል ፕሬሸሩ እኮ ከዛ አይደለም ከጠርሙሱ አይደለም እየወጣ ያለ ምክንያቱም ትንሽዬ ፕሬሸር ነው እዚህ ጠርሙስ ውስጥ ያለ አትሞስፌር ፕሬሸር ግን ብዙ ስለሆነ ወደዚህ ይተካና በቀላሉ መምጠጥ እንችላለን ማለት ነው ነገር ግን ጠርሙስ ውስጥ ያለው ፕሬሸር ከፍተኛ ቢሆን ኑሮ ላንመጥ እንችል ነበር ምክንያቱም ከውጭ ወደ ውስጥ ከሚገባ ይልቅ ከውስጥ ወደ ውጭ ቢወጣ ይፈልጋል ወይም ይመርጣል ማለት ነው ምክንያቱም ሎ የሆነ ፕሬሸር ወዳለበት ነው ኤሩ የሚገባው ወይም አትሞስፌሪክ ፕሬሸሩ አፕላይ የሚደረገው ማለት ነው ሌላኛው ደግሞ ሊፍቲንግ ፓምፕ ሊፍት ፓምፕ ደግሞ ወይም ኮመን ፓምፕ እንለዋለን ውሃ ለመቅዳት የምንጠቀምበት ፓምፕ ነው ገጠር አካባቢ ላይ ያለ የውሃ ቧንቧ ምንለው የሚነቀነቅ ቧንቧ አለ እሱን ነው ሊፍት ፓምፕ ምንለው እሱ እንዴት ነው የሚሰራ አካል እዚህ ስል ላይ እንመልከተው ቫልቭ አለች እዚች ላይ ቫልቭ ኤ ኤንድ ቫልቭ ቢ አለ ኦኬ አሁን ይሄንን ወደ ታች ዳውን ስንለው ዳውን ስንጫን ወደ ታች ይሄንን ወደ ታች ስንለው ይቺ ትከፈትና ይቺኛቱ ትዘጋለች እንደዚህ ወደ ታች ስንለው ይችን ክፍት የነበረች ይዘጋታል ኦኬ ከዛ ወደ ታች ይሄድና ኤሩ ምን ይላል ይወጣል ኤሩ ይወጣል ሙሉ በሙሉ ከዛ መታ እዚች ላይ ልትምትላለች ኦኬ መታ ትገናኛለች ከዛ በኋላ ወደ ላይ ልንስበው ነው ወደ ላይ ስንስበው ማን ትዘጋለች ላይኛዋ ትዘጋና ስራኛዋ ትከፈታለች ከዛ ትከፈት ምን ገባ ማለት ነው ውሃ ገባ ማለት ነው ኦኬ ውሃ ገባ አሁን ወደ ላይ በሳብነው ቁጥር የንሆ ወደ ላይ እየሳብነው ነው ማለት ነው ከዛ መልሰን ዳውን ልንጫነው ነው ዳውን ስንጫነው ምን ሆነ ማለት ነው ይቺ ተዘጋች ይቺ ትከፈታለች ውሃውን ላይ ያወጣ ነው ማለት ነው ከዛ ምን ማድረግ ጀመረ መፍሰስ ጀመረ ማለት ነው በዛ አይነት ፕሪንሲፕል ነው እንትን የሚል ውሃው የሚሰራ እዚህ ላይ እንደምታዩት ፕሬሸር አፕላይ እየተደረገ ነው እዚህ ላይ ፕሬሸር ሲደረግ በዚህ እንዲፈስ ይደረጋል በዚህ ልክ ቅድም ስትሮል እንዳለው እዚህ ላይ ፕሬሸር አፕላይ ስለሚደረግ አይደል በዚህ በኩል እንዲፈስ የተደረገ ልክ እዚህም ፕሬሸር ስላለ በዚህ በኩል እንዲፈስ ተደርጓል ማለት ነው ኤኒያው ይሄ ደግሞ ሌላኛው ቬሪ ኢምፖርታንት ፓርትስ ኦፍ ኤር ፕሬሸር ጠቀሜታ ነው የአየር ፕሬሸር ወይም አትሞስፌሪክ ፕሬሸር ጠቀሜታ ነው ማለት ነው ኮመን ፓምፕ ወይም ሊፍቲንግ ፓምፕ ዳውን ስትሮክ ስናረጋው ይለናል እዚህ ላይ ያወራ ነው ዳውን ስትሮክ ስናረጋው ቢ ይዘጋና ኤ ይከፈታል አፕ ስትሮክ ስናረጋው ደግሞ ኤ ይዘጋና ቢ ይከፈታል አሁንም ዳውን ስናረጋው ኤ ይከፈትና ቢ ይዘጋል ከዛ ፋይናሊ ውሃው መፍሰስ ይጀምራል ነው የሚለን የአፕ ዳውን አፕ እያልን ያወራን ማለት ነው እዚህ ጋር ኦኬ ስለዚህ atmospheric pressure determines the height to which water can be pumped atmospheric pressure እንግዲህ height-ን water እስከየት ድረስ ፓምፕ እንደሚደረግ ይነግረናል even perfect pump can raise the water only 10.4 ሜትር ያክል ነው እንግዲህ ፓምፕ ሊደረግ የሚችለው in practice because of leak at the valve and the piston and dissolved gas from the water most pump raises water about 7 meter only አሁን ደግሞ በሊኬጅ የሚባል ነገር አለ በሊኬጅ አማካኝነት ሊኬጅ የሚፈጠር በመሆኑ ነው በቫልቭና በፒስተኑ መካከል ሊኬጅ ስለሚፈጠር በሱ ምክንያት ራሱ 10 ሜትር ሳይሆን 7 ሜትር ብቻ ነው ዋተርን ፓምፕ ማድረግ የምንችለው ወደ ላይ ነው የሚለን ማለት ነው እዚህ ላይ ምን አለን ፎርስ ፓምፕ አለን ማለት ነው ሌላ ደግሞ can pump water to a greater height some uses by firemen can force water hundreds of meters አሁን ፎርስ ፓምፕ የሚባለው አሁን እንግዲህ 7 ሜትር ድረስ ነው ብለን ነበር በፎርስ ፓምፕ ግን several meters ማውጣት እንችላለን ነው የሚለን ይሄ ነው ፎርስ ፓምፕ ማለት ፎርስ ፓምፕ አሁን ፎርስ ፓምፕ ደግሞ እዩት ወደ ላይ ስንስበው ይቺ ተከፈተና ውሃ ይገባል
ኦኬ ከዛ መልሰን ስንጫነው ወደታች መልሰን ስንጫነው ፒስተኑን የሶሊድ ፒስተን ይባላል ስንጫነው ይቺ ትዘጋና እዚህ የተጠራቀመው ውሃ ወዴት ይሄድ ይቺ ትከፈታለች ማለት ነው ትከፈትና ምን ይሆናል ወደዚህ ይሄዳል ማለት ነው ኦኬ አሁንም ወደ ላይ ስንስበው ይቺ ምን ትላለች ይቺ ትዘጋለች ይቺ ትከፈታለች ውሃው ይገባል በዛ አማካኝነት several meters ውሃን ወደ ላይ ማውጣት እንችላለን ማለት ነው እዚህ ላይ ያለው ጽሁፍ የሚያወራን ስለዚህ አሰራር ነው ይሄን ይመስላል አሰራሯ ማለት ነው then there is a bicycle pump ሌላ ደግሞ bicycle pump የሚባላለን bicycle pump እንግዲህ የባይስክልን ጎማ ለመንፋት የምንጠቀምበት ቱል ወይም ኢንስትሩመንት ነው the handle moves a piston in a metal cylinder there is a cupped shaped laser or rubber washer on the end of the piston this acts as a valve and lets air move in one direction only እንግዲህ አሁን እዚህ ፕሬሸር ላይ መረዳት ያለብን ነገር ስለ ኤር ነው የምናወራው ኤር ኤግዘርት የሚደረግበት ኤር ፍሎ የሚያደርገው ከፍተኛ የአየር ኮንተንት ካለበት ወደ ዝቅተኛ የአየር ኮንተንት ያለበት ነው ቅድም እንደነገርኳችሁ ሃይላንድን ወስደናል ጠርሙስን ወስደናል ኢቭን በጀሪካን ዋስን ቀዳ የሆነ ዶቅ የሚል ድምጽ ነገር ይሰጣል ያ ምንድነው ካል በሚወጣው ውሃ ፈንታ ምን ይተካል ኤር ይገባል ለምንድነው ኤር የሚገባ ጀሪካው ውስጥ ስሞል አማውንት ኦፍ ኤር ነው ያለ ስለዚህ አትሞስፌር ላይ ግን ላርጅ አማውንት ኦፍ ኤር አለ ከ20 አማውንት ወደ ሎ አማውንት ስለሚገባ ድሪንኪንግ ስትሮም ውስጥ ያለው ጠርሙስ ውስጥ ወይም ምን መጥበት ቦታ ላይ ያለው ኤር ከኤክስተርናሉ አንፃር ስንየው ስሞል ነው ስለዚህ ወደዛ ውስጥ ይተካል ኤሩ ፍሉድ ደግሞ ወደ ምንፈልገው ቦታ ወደ አፋችን ከሆነ ወደ አፋችን በስትሮ እንመጣዋለን ማለት ነው ሶ ባይስክል ፓምፕን ስናይ እንግዲህ ይሄን ይመስላል አሁን ወደ ላይ ስንሰበው እዩት ፑል አፕ ወደ ላይ ስንሰበው እዚህ ላይ ሃንድል አለን በእጅ ምን መያዣው ነው ይሄ እዚህ ላይ ስፕሪንጎች አሉን ሲሊንደር ነው እንግዲህ ወደ ላይ ስንስብ ይቺ ነገር ትከፈታለች ኦኬ ትከፈትና ምን ይሆናል ኤር ይገባል እዩት ወይም እዚህ ላይ ደግሞ እዩት ወርታይ ዳውን ስንጫነው አያትች ክፍት የነበረችው ትዘጋለች ኦኬ ትዘጋና ኤሩን ምን ታደርጋለች ወደ ስር ኤር አውት እንዲሆን ይደረጋል እንግዲህ የመኪናዋ ጎማ የሳይክሏ ጎማ እዚች ጋር ነው ኮኔክት የምትደረገው ኤሩ የሚገባ በእጅ ስለሆነ ከዛ ወደ ታች ፑሽ ስናደርገው ፕሬሸሩ ወደ ላይ ሊገፋ ይሞክራል ኤሩ ግን ወደ ታች እንዲወጣ ይደረጋል ማለት ነው ኦኬ አሁን ወደ ላይ ስንለው ምን እንትን እያለ ነው ኤር እየገባልን ገብታችኋል ቀደም ልክ እንዴት ልበላችሁ ሊኩዊድ መሆኑን የቀደሙ ባምቦ ኮመን ፓምፕ ያልነው ወይም ሊፍት ፓምፕ ያልነው የዛ አይነት አሰራር ነው ያለው ያ ሊኩዊድ ማለት ውሃ መሆኑ ነው ይሄኛው ደግሞ ኤር መሆኑ ነው ልዩነቱ ስለዚህ ይሄን ዳውን ፑሽ ስናደርገው ኤር ፕሬሸሩ ወደ ላይ ስለሚገፋ ይችን ነገር እንድትዘጋ ያረጋታል ሌዘር ዋሸር ያልናት ማለት ነው ትዘጋለች ኤር ወደዚህ ማለፍ አይችልም ማለት ነው ከዛ ወደ ታች ጫን ስንለው እየታመቀ ወደ ምን ፈልገው ቦታ እንዲገባልን ያደርጋል ማለት ነው ወደ ላይ ደግሞ እዚህ ላይ ስንስበው ይቺ ምን ትሆናለች ትከፈትና እዚህ ውስጥ የነበረው ኤር ምን ይላል ወደዚህ ይወጣል እዚህ ውስጥ የነበረው ኤር ከዛ በቀላሉ እዚህ ድራይ ሙቭ ካረግን በኋላ መልሰን ወደ ታች ስንጫነው ያማርት ወደ ታች ስንጫነው ይቺ ትዘጋና ኤሩን በጠቅላላ ወደ ጎማው እንዲገባ ያደርግልናል ያ ማለት የመጀመሪያው አፕ ስትሮክ እንለዋለን ይሄን ዳውን ስትሮክ እንለዋለን ማለት ዳውን ስትሮክ ስናደርገው ወደ ጎማው ይገባል አፕ ስትሮክ ስናደርገው ደግሞ ኤር ከኤንቫይሮንመንቱ ወይም ከአትሞስፌሩ እንዲገባ እናደርጋለን ማለት ነው ስለዚህ አፕ ስትሮክ ላይ ምን ይላናል the pressure below the piston is reduced አፕ ስትሮክ ላይ ተፒስተኑ ስር ያለው ፕሬሸር ይቀንሳል አትሞስፌሪክ ፕሬሸር ምን ይላል ማለት ነው ተቀነሰ ይገባል ማለት ነው ወደ ውስጥ ዳውን ስትሮክ ደግሞ the pressure below the piston increase ያደርጋል increase ታደርገ the washer ምን ትላለች ክሎዝ ትሆንና ዋተር ለማን ነው ሌዘር ዋሸሯ ክሎዝ ትሆንና ወደ ምን ፈልገው ቦታ ወይም ወደ ጎማው እንዲገባ እናደርግበታለን ማለት ነው እንግዲህ so a bicycle pump with a washer reversed act as a common pump, I mean vacuum pump or suction pump
ልክ አንድ አይነት ነው ፕሪንሲፕሉ አሰራሩ ከሰክሽን ፓምፕ ጋርም ከቫኪዩም ፓምፕ ጋርም። ኦኬ ሌላኛው አፕሊኬሽን ኤሪያ ሲፈን ነው። ሲፈን ደግሞ የሆነ ቲዩብ ነገር ነው። ሲፈን ምን ይላል? ቲዩብ which can move liquids using the difference between the pressure of the liquid and the atmospheric pressure. so ለምሳሌ ከትልቅ ሮቶ ወይም የውሃ ማጠራቀሚያ ኮንቴነር ወደ ዝቅተኛ ቦታ ለመውሰድ ውሃን ስንፈልግ ሲፈን እንጠቀማለን። ለምሳሌ የውሃ ጎማ አለ ቲዩብ ነገር that is a siphon. okay so ሲፈን እንግዲህ ይሄን ይመስላል። እዩት ከከፍተኛ የምታዩት ከፍተኛ ቦታ ወደ ዝቅተኛ ቦታ ነው የምንወስደው። ግን እንደምታዩት ውሃውን ምን ማድረግ ይችላል? ከዚህ ሌቭል ወደዚህ ሌቭል ከፍ ማድረግ ይችላል። ከዚህ ሌቭል ወደዚህ ሌቭል ከዛ አንዴ መፍሰስ ተጀመረ ኮንቲኒዩሊ ምን ይላል? ኮንቲኒዩስሊ ፍሎ ያደርጋል ማለት ነው። ይህ ውሃ በለቀቀ ቁጥር ከዚህ እየወረደ ወደዚህ በገባ ቁጥር አትሞስፌር ፕሬሸር ይተካል ማለት ነው። የአትሞስፌሪክ ፕሬሸር ወደዚህ ስለሚጫን ውሃው ወደዚህ ፍሎ እንዲሄድ ያደርጋል ማለት ነው። ስለዚህ ሲፈን እንዴት ነው የሚሰራ? pressure at A and B in the atmosphere A እና B ላይ pressure አለ። therefore the pressure at C is atmospheric pressure plus pressure due to the column of the water BC. እዚህ ላይ ያለው ፕሬሸር ግን አትሞስፌሪክ ፕሬሸሩ ሲደመር የምኑ ፕሬሸር ይጨመራል? የኮለመኑ የቢሲ ከዚህ እስከዚህ ያለው ፕሬሸር ይጨመራል ማለት ነው። አሁን አትሞስፌሪክ ፕሬሸር እዚህ ላይ ያለው አትሞስፌሪክ ፕሬሸር አለ ሲደመር ከዚህ እስከዚህ ድረስ ያለው ፕሬሸር ተደምሮ ነው እንግዲህ እዚህ ላይ ያለውን ፕሬሸር ካልኩሌት ማድረግ የምንችለው ማለት ነው። hence pressure at C is greater than pressure atmospheric and the water can push it away out against the atmosphere ይለናል። anyhow ሲፈን የሚሰራው በአትሞስፌሪክ ፕሬሸርን በመጠቀም ቲዩብ ነው። ከከፍተኛ ቦታ ወደ ዝቅተኛ ቦታ ሊኩዊድን ፍሎ ማድረግ የምንችልበት የአትሞስፌሪክ ፕሬሸር አፕሊኬሽን ኤሪያ ነው ማለት ነው። so the next topic is fluid pressure. እስካሁን ስለ ኤር ፕሬሸር ነው ስናይ የቆየን። እንግዲህ አሁን ደግሞ የምናየው ፍሉድ ፕሬሸር ነው። በእርግጥ ኤር የፍሉድ ክፍል ነው። ፍሉድ ለሁለት ይከፈላል። ያ ማለት ኤር እና ሊኩዊድ ብለን ማለት ነው። ስለዚህ most of the time የፕሬሸር የሚያወራው ፍሉድ ፕሬሸር ስለ ሊኩዊድ ነው ብዙ ጊዜ የሚያወራው። ሊኩዊድ ፕሬሸር እንዴት ካልኩሌት አድርገን መስራት እንችላለን የሚሉ ነገሮችን ማለት ነው። ሶ ፍሉድ ምንድን ነው? ፍሉድ ማለት a substance that will flow ፍሎ የሚያደርግ ደግሞ ማን ነው? ጋዝን እና ሊኩዊድ። ኦኬ and ፍሎ ማለት ምን ማለት ነው? ፍሎ ማለት a smooth unbroken movement of a substance ይለናል። a smooth unbroken movement of a substance። ጋዝስ ማለት ነው a substance in a state of matter where particles can move about randomly and are widely spaced with no bounds between them. Okay? And liquid ማለት ደግሞ a substance in a state of matter where there are a weak bond between the particles which are close together but can still move. እዚህ ላይ ምንድነው የሚል matter of particle move about randomly ሙቭ የሚያደርጉ ፓርቲክሎችን የያዘ እና ዋይድሊ ስፔስ የተደረጉ ፓርቲክሎችን የያዘ እንዲሁም ቦንድ የሌለው ከሆነ ጋዝ ነው። እዚህ ላይ ግን ምንድነው የሚለው ዊክ ቦንድ አለው እንጂ የለውም አልተባለም ቦንድ። ኦኬ between the particle which are close together ነው but still can still move ማድረግ የሚችል ከሆነ ሊኩዊድ እንለዋለን ማለት ነው። so in common use fluids tends to mean just liquid ማለት ነው። ብዙ ጊዜ ፍሉድ እና ሊኩዊድን እናመሳስላለን። ያ ማለት ጋዝን ኮንሲደር አናደርግም ማለት ነው። በሳይንስ ስንመጣ ግን ሊኩዊድ ፍሉድ ማን ይይዛል? ፍሉድ ሊኩዊድን እና ጋዝን ይይዛል ነው የሚለን እዚህ ጋር።
So another characteristics of fluid is that they can change their shape. This means they always take the shape of the container they are put in. ስለዚህ አንደኛው ካራክተሪስቲክ የፍሉድ ካራክተሪስቲክ ምንድነው? ሼፓቸውን ይቀያየራሉ። ያ ማለት ሼፓቸው በምን ነው የሚወከለው? በተቀመጡበት ኮንቴነር ይወሰናል ማለት ነው። For example, consider a rectangular glass box ላይ ፍሉድ ብናስቀምጥ የውሃው ወይም የፍሉዱ ሼፕ ሬክታንጉላር ይሆናል ማለት ነው። ኦኬ ሉክ አሁን የሶስቱን ስቴቶች ልዩነት ይሁ ሶሊድ ከሆነ እንደዚህ አይነት ነው እንትኑ ክሎዝ ቱጌዘር ነው። ፓርቲክሎች ውስጥ ያሉት ሞለኪውሎቹ ፓክድ የተደራረጉ ናቸው። ከፍተኛ የሆነ ዴንሲቲ ነው ያለው። ሊኩዊድ ስታዩት ደግሞ የተያያዘ ነው ግን ሙቭ ያደርጋል። ፓርቲክሎቹ ሙቭ ያደርጋሉ ኢን ስቴት ኦፍ ሞሽን ናቸው። ጋዝ ሲሆን ደግሞ ቦንድ የሚባል ነገር የለም በውስጣቸው። ሙሉ ኮንቴነሩን ሞልተውታል። ኦኬ There are still some very important differences between liquid and gas. Perhaps the most important is in fact that gases can be compressed by a force. Gas compressible ነው መታመቅ የሚችል ሊኩዊድ ግን incompressible ናቸው። አሁን ይሄንን ጋዝ ብናመቀው እዚህ ድረስ ማድረስ እንችላለን። ወርታች ዝቅ ማድረግ እንችላለን። ነገር ግን የሊኩዊድ እናምቀህ ብንለው ከዚህ በታች ሊወርድልን አይችልም because incompressible ነው ማለት ነው። Okay, so there's some difference between the liquid and gas. ሁለቱም ግን ፍሉድ ናቸው። ፓርቲክላቸውን ስናይ quite close together ነው የሊኩዊድ with no set pattern. Particles can move past each other. ስለዚህ quietly close together ናቸው ፓርቲክሎቹ የሊኩዊዶችን ስናይ ግን ፓተርናቸው ያን ያክል ሴት የተደረገ ፓተርን አይደለም። ጋዝን ስናይ ግን far apart with no set pattern. Particle can move past each other. Close together እዚህ ላይ ለሊኩዊድ ነው፣ እዚህ ደግሞ far apart. ቦንዲንግ ስናይ ዊክ ቦንድ አለው። እዚህ ግን ምንም ቦንድ የሚባል ነገር የለም። ፍሎውን ስናይ can flow or change their shape too much to the container can yes ፍሎ ያደርጋሉ ሁለቱም ሼፓቸውን ምን ይላሉ ቼንጅ ያደርጋሉ። ምክንያቱም ሊኩዊድም ሆነ ጋዝ ሼፑ ዲተርማይን የሚደረገው በኮንቴነሩ ነው። ኮምፕረሲቢሊቲስ ኮምፕረስ መደረግ ይችላል፣ ሊኩዊድ ኮምፕረስ መደረግ አይችልም። ጋዝ ግን ኮምፕረስ መደረግ ይችላል ማለት ነው። Then a fluid density. The density of any fluid may be calculated using a standard equation which is density is equal to mass over volume ብለን ካልኩሌት እናደርጋለን። density ማለት mass per unit of volume ማለት ነው። so ብዙ ፍሉዶች አሉ with their density ለምሳሌ ሜርኩሪ 13600 ኪሎ ግራም ፐር ሜትር ኪዩብ ይሄ ኤስአይ ዩኒቱ ነው። የሃኒ ማለት የማር ነው 1400 የዋተር 1000 የሲ ዋተር 1020 እያለ እስከ ናይትሮጂን ጋዝ ድረስ አይታችኋል። ዴንሲቲያቸው ምን እያለ መጣ እየቀነሰ መጣ ወደ ጋዝ ስንመጣ። so both atmosphere both temperature and pressure has an effect on the volume of the fluid. እንግዲህ ፕሬሸርም ቴምፕሬቸርም ቮሊዩም ላይ ምን አለው ኢፌክት አለው ማለት ነው። therefore density in table 6.3 ላይ ያለው density 4 ስታንዳርድ አትሞስፌሪክ ፕሬሸር ያ ማለት አትሞስፌሪክ ስታንዳርድ አትሞስፌሪክ ፕሬሸር ማለት 101 ኪሎ ፓስካል እና 20 ዲግሪ ሴንቲግሬድ ላይ ነው ይሄ ቫልዩ ዲተርማይን የሚደረገው። ነገር ግን ቴምፕሬቸሩ ኢንክሪዝ ቢያደርግ ወይም ዲክሪዝ ቢያደርግ ይሄ ቫልዩ አልሶ ቫሪ ያደርጋል ማለት ነው። ኦኬ ስለዚህ for liquid it is fair to assume that the density of a uniform throughout the liquid. liquid ላይ ያለው density እንግዲህ ዩኒፎርም ነው because incompressible ስለሆነ ነው የሚለን ምክንያቱም ደግሞ ስናየው ማለት ነው። ኦኬ ስለዚህ however for large volume of gas the density increases as the gas gets closer to the surface of the earth due to gravity. አሁን የዴንሲቲን ስናይ
ጋዝን ደንሲቲ ስናይ ደግሞ በግራቪቲ ምክንያት ወደ ሰርፌስ ኦፍ ዘ እርዝ ሲጠጋ ደንሲቲው እየጨመረ ይመጣል ነው የሚለን። this is most noticeable in the earth's atmosphere as altitude increase the air gets lesser and dense ይላል። አቲቲዩድ በጨመረ ቁጥር የኤር ደንሲቲው ይቀንሳል ማለት ነው። ኦኬ ሶ what is relative density? relative density ደግሞ ሌላ ኢምፖርታንት ቶፒክ ነው። relative density ማለት ነው the term relative density is often used to compare the density between two fluids በሁለት ፍሉድ መካከል ያለውን ደንሲቲ ነው እንትን የምንለው ሪሌት የምናደርገው። most of the time እንግዲህ ሪሌት የምናደርገው የደንሲቲ ኦፍ other metal materials with density of water ከውሃ ጋር ነው ሪሌት የምናደርገው ማለት ነው። እዚህ ላይ relative density is a substance is the ratio between the density and the density of water. The density of other materials with the density of water. For example, if something has a relative density of 2 is means that it is twice as the density of the water. Relative density twice ነው ማለት ከዋተር ጋር እያነጻጸር ነው ማለት ነው። relative density 0.25 means 1/4 of density of water ነው ማለት ነው ባጭሩ። relative density ባጭሩ ሪሌት የምናደርገው ከማን ነው? ከዋተር ደንሲቲ ጋር ነው ሪሌት የምናደርገው ማለት ነው። so relative density is equal to density of substance divided by density of water. The relative density of alcohol would be relative density of equal to density of substance that is density of alcohol ማለት ነው divided by density of water. Density of alcohol is 800 and density of water is 1000 ስለዚህ 0.8 this is the relative density ይመጣል ማለት ነው። Notice relative density has no unit because it is a ratio ስለሆነ ምንም አይነት እንትን የለውም ማለት ነው። okay if we are comparing two identical volume of a fluid then the relative density can be calculated as a ratio of masses of the same volume of fluid. relative density በማስም ዲተርማይን ማድረግ እንችላለን። mass of substance divided by mass of equal volume of water. ቮሊዩሙን እኩል አድርገን ለምሳሌ mass of substance እና mass of waterን ዲቫይድ ስናደርግ ቮሊዩማቸውን ግን እኩል አድርገን እኩል እንደሆኑ አስበን ነው ይህን ካልኩሌሽን የምንሰራው ማለት ነው። then እንግዲህ relative density መሆኑን ካየን next pressure in fluid እንዴት ነው የሚሰራው? we have already discussed atmospheric pressure but if we investigate a pressure in a fluid in general we find there are 2 key points to consider. ስለ fluid pressure consider ስናደርግ ወይም ስናወራ ሁለት ነገሮችን consider ማድረግ ይጠበቅብናል። the first thing is the pressure increase with depth. depth ወይም height is a very important thing in fluid pressure and at any given depth the pressure equals to in all direction. በሁሉም ዳይሬክሽን እንግዲህ at any depth ለምሳሌ 5 ሜትር ከፍታ ላይ የሚደረገው pressure all direction እኩል ነው። okay so pressure and depth in any fluid the pressure increase with depth. the taller the volume of the fluid above you the greater the pressure it exerts. you can see this by conducting a very simple experiment. conduct በማድረግ መስራት ትችላላችሁ። ያ ማለት ይህን ኤክስፐሪመንት ለምሳሌ so እዚህ ላይ to water tap ይላል rubber tube አለን ኦኬ እዚህ ላይ tall can የሚላለን water አለ stream of water አለ እንደምታዩት the effect of depth of pressure አሁን ዲፕዙን ይዩት ከዚህ ይዞ ወደ ታች በወረድን ቁጥር ዲፕዙ በጨመረ ቁጥር ፕሬሸሩ እየጨመረ ነው የሚሄደው። አሁን እዚህ ላይ ያለው ሄት እንትን ዲፕስ ከፍተኛ ስለሆነ ፕሬሸሩ እንደምታዩት ሃይ ስለሆነ ሩቆ ሄዷል። እዚህ ላይ ስንየው ደግሞ ይሄው መካከለኛ እዚህ ላይ ስንየው ዲፕዙ በቀነሰ ቁጥር እየቀነሰ ይሄዳል። ያ ማለት ሊኩዊድ ፕሬሸርን ካልኩሌት ስናደርግ ዲፕስ ዳይሬክት ሪሌሽንሺፕ ኦር ዊዝ ዛት ኦፍ ዘ ፕሬሸር ማለት ኦኬ ስለዚህ እቺን ኤክስፐሪመንት መስራት ትችላላችሁና ማወቅ ትችላላችሁ ማለት ነው የሄትን ወይም የድብስን ኢፌክት so pressure rho gh ነው rho gh
P pressure in Pascal, H is the depth of the fluid, and rho is the density of the fluid, G is the gravitational strength, field strength, which is 9.81 Newton per kilogram ነው ማለት ነው። So liquid pressure calculate የሚደረገው using this equation ነው ማለት ነው። ለምሳሌ ሃይድሮሊክ ዳምፕን እንይዝለን እንደምታዩት ዳም ነው ያለ የግድብ ነው። ግድቡ ከፍታውት ከፍተኛ የሆነ ፕሬሸር አፕላይ የሚደረገው በጣም እታች ላይ ነው። ምክንያቱም እዚህ ላይ እንደምታዩት የውሃው ፕሬሸር ወደ ታች ስለሚጫን ውሃውን በጣም አስፈንጥሮ ወደዚህ የመልቀቅ ፕሮባቢሊቲ አለው ማለት ነው። እዚህ ላይ ቢኬርፉል የሚለን ነገር ፒን እና ሮሆን መለየት መቻል አለባችሁ። ኦኬ ፒን ከሮሆ ጋር መለየት አለባችሁ። ፒ ፕሬሸር ነው፣ ሮሆ ደግሞ ደንሲቲ ስለሆነ ማለት ነው። So the pressure is caused by the weight of the box and the tank pressing down on the bottom. In box and ለምሳሌ the pressure on the bottom of the tank is caused by the weight of the water above it. አሁን እዚህ ላይ ያለው ፕሬሸር እንግዲህ ከየት የመጣ ነው ከተባለ the weight of the water ወይም the weight of the liquid የመጣ ነው ማለት ነው። ለምሳሌ volume of the water ማለት height times area ነው። height times area ኤሪያ ማለት ቤዝ ኤሪያው ነው። የዚህ ኤሪያ ሲባዛ በዚህ ሄድ ምን ይመጣል? ቮሊዩም ኦፍ ዘ ዋተር። ሶ ማስ ኦፍ ዘ ዋተር ደግሞ ቮሊዩም ታይምስ ደንሲቲ ነው which is ምን ማለት ነው? ይሄ ቮሊዩም ነው። ሄድ ታይምስ ኤ ማለት ቮሊዩም ነው ታይምስ ሮ። ኦኬ ዌት ኦፍ ዘ ዋተር ደግሞ በምን እናበዛዋለን? በግራቪቲ እናበዛዋለን። ሮ ኤች ኤ ጂ ዜም ፕሬሸር ማለት ዌት ኦቨር ኤሪያ። ዌት ማለት ነው ይሄ እንዴት እንደመጣ ለማሳየት እኮ ነው። ዌት ደግሞ እንዴት ነው የመጣው? ዌት ማለት ሮሆ ታይምስ ኤች ታይምስ ኤ ታይምስ ጂ ነው ዌት። እንዴት ነው ይሄ እንደዚህ ሆነው ካል ይሄ ቮሊዩም ነው። ኤች እና ኤ ቮሊዩም ነው። ይሄ ደንሲቲ ነው። ደንሲቲ ታይምስ ቮሊዩም ማለት ምን ማለት ነው? ማስ ማለት ነው። ማስ ታይምስ ግራቪቲ ማለት ደግሞ ዌት ነው። ስለዚህ ዲቫይድ ባይ ዘ ኤሪያ ከዛ ኤሪያ በኤሪያ ይጣፋና ሮሆ ኤች ጂ ይቀራል ማለት ነው። ስለዚህ ሊኩዊድ ፕሬሸር ካልኩሌት የሚደረገው በዚህ ፎርሙላ ሮሆ ኤች ጂ ብለን ካልኩሌት እናደርጋለን ማለት ነው። ኤግዛምፕል ስንሰራ ካልኩሌት ዘ ፕሬሸር ኤግዛክትድ ባይ ዘ ዋተር አት ዘ ቦተም ኦፍ ዘ ስዊሚንግ ፑል 6 ሜትር ዲፕ 6 ሜትር ጥልቀት ያለው የመዋኛ ገንዳ ላይ የተደረገውን ፕሬሸር እንይዝ። ፕሬሸር ሮሆ ጂ ኤች ነው። ኤች 6 ሜትር ተሰጥቶናል። ደንሲቲ ኦፍ ዋተር እናውቃለን 1000 ነው። ግራቪቲ 10 ኒውተን ፐር ኪሎግራም ነው። ከዛ ካልኩሌት እናደርጋለን 6 ሲባዛ በ1000 ሲባዛ በ10 which is 6000 ፓስካል ያክል ፕሬሸር አፕላይ ተደርጓል in that depth ማለት ነው። ኦኬ and calculate the force this pressure would exert a concrete block with an area of 3 meter square. አሁን ደግሞ ፎርሱን እስቲ ካልኩሌት እናደርገው። ፎርሱን ካልኩሌት እናደርገው በኮንክሪት በ3 ሜትር ስኩዌር ኮንክሪት ላይ ቢደረግ ማለት ነው። ይሄን ያህል 60 ፓስካል ያክል በ3 ሜትር ስኩዌር ኮንክሪት ላይ አፕላይ ቢደረግ ሶ ፕሬሸር is equal to force over area ነው። ፎርስ ማለት ደግሞ ኤሪያ ታይምስ ፕሬሸር ስለሆነ 60,000 ሲባዛ በ3 ሜትር ስኩዌር which is 180,000 ይሆናል ወይ 180 ኪሎ ኒውተን ያክል ፎርስ አፕላይ ተደርጓል on the 3 ሜትር ስኩዌር ኤሪያ ኦፍ ኮንክሪት ብሎክ ላይ ማለት ነው። ሶ ፕሬሸር አክት ኢኳሊ ኢን ኦል ዳይሬክሽን በሁሉም ዳይሬክሽን ነው እንግዲህ ፍሉድ አክት የሚያደርገው። ኢን ፍሉድ ዲስፓይት ዘ ፕሬሸር ቢንግ ኮዝድ ባይ ዘ ኮለመን ኦፍ ዘ ፍሉድ አበብ ዩ ዘ ፕሬሸር አክት ኢኳሊ ኢን ኦል ዳይሬክሽን። ለምሳሌ መዋኛ ገንዳ ውስጥ ስንገባ የውሃው ፕሬሸር አፕላይ የሚያደርግብን ከላይም ከታችም ከጎንም ከሁሉም ነው። So if you imagine a very small cube placed under a water, the pressure of each cube faced would be the same. አሁን ውሃ ውስጥ ብንገባ ብዬ ነገርኳችሁ ኤግዛምፕል ነው ይሄ ኪዩብ ያለው። ኦኬ ስለዚህ the same height ላይ ከሆነ ደግሞ ይሄን እዩት። አሁን ለምሳሌ ከዚህ እስከዚህ ያለችው height እኩል ነው ከዚህ እስከዚህ ያለችው height ከዚህ እስከዚህ ያለችው height። ስለዚህ at the same height ተመሳሳይ የሆነ ፕሬሸር አፕላይ ይደረጋል። ፕሬሸር is the same in all direction ነው በተመሳሳይ height ላይ። እዚህም ይዩት ፕሬሸር on the top and pressure on the bottom ተመሳሳይ ነው።
What about the effect of atmospheric pressure? atmospheric pressure ምን ያክል ኢፌክት አለው አሁን ከፍሉድ ጋራ ስናይ? If you go swimming, the pressure acting on you is not just due to the water above you. You must not forget include atmospheric pressure. አሁን የውሃውን ፕሬሸር ብቻ አይደለም ማየት ያለብን። አሁን እዚህ ላይ ስንዋኝ ውሃው እዚህ ላይ አፕላይ ያደርግብናል ፕሬሸር፣ ከስርም ከሁሉም ዳይሬክሽን አፕላይ ያደርግብናል። ግን እሱ ብቻ አይደለም፣ አትሞስፌሪክ ፕሬሸርም አለ። ውሃው ላይ አፕላይ የሚደረግ አትሞስፌሪክ ፕሬሸር አለ። in the other case እኛም ላይ አፕላይ እያደረገ ነው ማለት ነው። So the pressure on the swimmer would be the sum of the pressure due to the fluid and atmospheric pressure. ስለዚህ የዚህ ሰውዬ ላይ አፕላይ የሚደረገው ፕሬሸር የዋተሩ ፕሬሸር ብቻ ሳይሆን የአትሞስፌሪክ ፕሬሸር ጭምር ነው። ያ ማለት ቶታል ፕሬሸር ምን ማለት ነው? አትሞስፌሪክ ፕሬሸር ሲደመር ፕሬሸር ኦፍ ዘ ፍሉድ ማለት ነው። ፕሬሸር ኦፍ ዘ ፍሉድ ደግሞ h that is the depth times density of the fluid times gravity ብለን ካልኩሌት እናደርጋለን ማለት ነው። ለምሳሌ determine the pressure acting on a driver 20 meter below the surface ይለናል። 20 ሜትር determine the pressure acting on the diver ነው የሚል ዳይቨር ማለት ድራይቨር ሳይሆን ዳይቨር ማለት የሚዋኝ ነው። ድራይቭ ገብቶ የሚዋኝ አይነት ሰው የለም። እንደዚህ እዚህ ላይ የተፈጸመበትን ፕሬሸር እስቲ እዚህ ሰውዬ ላይ። ስለዚህ አትሞስፌሪክ ፕሬሸር ሲደመር ፕሬሸር ኦፍ ዘ ሊኩዊድ ነው ኦር ዘ ፍሉድ ነው። ሶ ኢን ዲስ ኬዝ h 20 ተሰጥቶናል። density of the water 1000 ነው። ሶ አትሞስፌሪክ ፕሬሸር 1001 አለን፣ 1001 ኪሎ ፓስካል አለን። ሲደመር 20 ሜትር ሲባዛ በ1000 ሲባዛ በ10 ይሄ ማለት ርሆ hg ብለን የምንሰራት ነች። ርሆ hg ሲደመር አትሞስፌሪክ ፕሬሸር በአጠቃላይ 301000 ፓስካል ኦር 301 ኪሎ ፓስካል ያክል ፕሬሸር እዚህ ሰውዬ ላይ አፕላይ ተደርጎበታል ማለት ነው። ኦኬ ስለዚህ ይህን ያክል ፕሬሸር ሪዚስት ማድረግ መቻል አለበት ማለት ነው ይሄ ሰው እየዋኘ ባለበት ሰዓት። if you conduct an experiment above the difference in the force is clear. አሁን ይህንን ነው እዚህ ላይ ይሄ ደግሞ ስለ ፓስካል ፕሪንሲፕል ከሚያወራው ጋር ተመሳሳይ ነው። እዚህ ላይ እንደምታዩት ላርጅ ፎርስ ኢዝ ኤግዘርትድ ይለናል። ሊኩዊድ አለን። እዚህ ላይ ስሞል ፎርስ ኤግዘርት ስናደርግ ላርጅ ፎርሱን አውትፑት ማግኘት እንችላለን ነው የሚለን እዚህ ላይ። ሶ እሱን በፓስካል ፕሪንሲፕል ነው። የፓስካል ፕሪንሲፕልን ዲተርማይን ማድረግ እንችላለን። ፓስካል ፕሪንሲፕል አሁንም 7ኛ ክፍል ኢን ዲቴል አለ ማለት ነው። ሶ ምን ይለናል? This difference comes down to the fact that a liquid are incompressible. አሁን incompressible ባለመሆኑ ምክንያት ይህን ስንገፈው ወደዚህ ነው የሚሄደው ላርጁ። አየር ቢሆንስ ውስጥ ያለው ግን ምን ይሆናል? ኮምፕረስ ይደረጋል። ኤሩ ኮምፕረስ ይደረጋል ይሄን ብንገፈው። ነገር ግን የፍሉድ ማለት ዋተሩ ወይም ሌላ ሊኩዊዱ ኮምፕረስ ስለማይደረግ ኮምፕረስ በማድረግ ፈንታ ይሄን ይገፈዋል ማለት ነው። የመኪና ብሬክን ብንወስድ ለምሳሌ የመኪና ብሬክ ማለት የፍሬን የምንለው ነገር የሚጠቀመው እንደዚህ ፈሳሽ ነው የሚጠቀመው። በእግራችን ትንሽ እየጫን ስንል በፍሉዱ አማካኝነት ጎማው ላይ አፕላይ ይደረግና ጎማው እንዲቆም ያደርጋል ማለት ነው። ስለዚህ this means they can transfer pressure from one place to another. The force applied to the small syringe creates a pressure inside the liquid. This pressure is transferred throughout the liquid and is the same value everywhere. This pressure acts on a large syringe and causes the area of the syringe is large. Force exerted is also greater. anyhow ምን እያልኳችሁ ነው? ትንሽዬ ፎርስ አፕላይ አድርገን ላርጅ የሆነ ፎርስ ማግኘት እንችላለን ነው የሚለው። ይሄ ፊኖሜና ምን ይባላል? ፓስካል ፕሪንሲፕል ይባላል ማለት ነው። ፓስካል ፕሪንሲፕል ምንድነው የሚለው? a pressure applied on an enclosed fluid is transmitted to every part of the fluid as well as to the wall of the container without reducing in value ነው የሚለው። ያ ማለት ይሄንን ይውት በሌላ ቋንቋ እዚህ ላይ ስሞለር ኤሪያ ያለው ስሞል ፎርስ አፕላይ ያደረግ፣ እዚህ ላይ ላርጅ ኤሪያ ያለው ላርጅ ፎርስ ማግኘት እንችላለን ማለት ነው። ትንሽ እዚች ላይ ፕረስ እናደርግ
large amount of force produce ይደረጋል ማለት ነው። ያ ማለት pressure 1 ማለት force 1 over area 1 ነው። pressure 2 ደግሞ ማለት force 2 over area 2 ነው። ኦኬ ስለዚህ እዚህ ላይ ምን ይላል ለምሳሌ Pascal's principle is used to design and construction of a simple hydraulic machine hydraulic machine የምንለው ይሄን ነው ወይም lifting machine ማለት እንችላለን። so እንግዲህ ሁለቱም ላይ ያለው pressure P1 እኩል ነው ከP2 ነው የሚለን በአጠቃላይ Pascal principle እዚህ ላይ ያለው pressure እኩል ነው እዚህ ላይ ካለው pressure ጋር እኩል ነው ይለናል ማለት ነው። okay for example let us imagine the area A1 2 meter square እና A2 6 meter square ቢሆን and if a force 100 newton is applied to area 1 then the force at A2 will be 300 newton ይሆናል ማለት ነው። ምክንያቱም እንዴት አድርገን ነው የምንሰራው area 1 pressure 1 እኩል ነው pressure 2 ብለን ስለምንሰራ ማለት ነው። ስለዚህ pressure 1 ማለት 100 ሲካፈል ለ2 ነው which is 50 and pressure 2 is equals to pressure 2 is equals to no pressure 2 ከpressure ጋር እኩል ነው። ስለዚህ force 2 ልንፈልግ ነው። ያ ማለት force 2 is equals to pressure times area which is 50 times 6 which is 300 ይመጣልናል ማለት ነው። so ባጭሩ ምንድነው ፓስካልስ ፕሪንሲፕል ሁለት ፕሬሸሮች እኩል ናቸው። ያ ማለት pressure 1 አንደኛው ኤሪያ ላይ አፕላይ የሚደረገው pressure ሁለተኛው ኤሪያ ላይ የሚደረገው pressure ጋር እኩል ነው በሌላ ቋንቋ። so እዚህ ላይ ሃይድሮሊክ ማሽን አለን። ሃይድሮሊክ ማሽን እንግዲህ አንዱ ፓስካል ፕሪንሲፕል ከሚጠቀሙ ማሽኖች መካከል አንዱ ነው። Pascal's principle has many applications. One of the simplest is hydraulic lift ይለናል። This is used to lift a heavy objects. ለምሳሌ ካር ሊሆን ይችላል። አሁን እዚህ ላይ እንደምናየው እዚህ ላይ መኪና ማስቀመጥ እንችላለን። እዚህ ላይ ትንሽዬ ፕረስ እናደርግ መኪናውን ማንሳት እንችላለን ባጭሩ። So just like our example, a small force is applied to a small area piston. This creates a pressure inside the hydraulic fluid, which is transferred to a large area piston. This piston creates much larger force, and if the object to be left sits on top of the large piston, it can be easily lifted by a small force at a small area piston. አሁን በትንሽዬ ኤሪያ እና በትንሽዬ ፎርስ ትልቅ ማስ ያለውን ወይም ትልቅ ዌት ያለውን ኦብጀክት በትልቅ ኤሪያ ሊፍት ማድረግ እንችላለን ነው የሚለን። ስለዚህ በዛ መንገድ መረዳት አለበት። ሌላው ሃይድሮሊክ ፕረስ ደግሞ used to shape metals ሃይድሮሊክ ፕረስ የምንለው ደግሞ ሜታሎችን ቀጥቅጦ ቅርጽ የሚያወጣልን ማሽን ነው። እሱም የሚጠቀመው ይሄን ፕሪንሲፕል ነው የሚጠቀመው። ትንሽዬ ፎርስ አፕላይ እናደርጋለን ከዛ ከፍተኛ የሆነውን ከባዱን ብረት ቅርጽ እንዲያወጣ ያደርግልናል ማለት ነው። so hydraulic press ማለት የቱ ነው? ይሄ ነው እንግዲህ ሃይድሮሊክ ፕረስ ማለት። hydraulic press is used to compress a ball of cotton ይለናል። እንደምታዩት ነው እዚህ ላይ ኮተን ቢንግ ኮምፕረስ እዚህ ላይ ያለው ኮምፕረስ የሚደረግ ኦብጀክት ነው እንበለው እዚህ ላይ ኦኬ። ከዛ ፎርስ አፕላይ ልናደርግ ነው። እዚህ እንግዲህ ፎርስ አፕላይ ልናደርግ ነው። ቫልቭ አለን እዚህ ሌላ ቫልቮች አሉ። አሁን እዚህ ላይ ስሞል አማውንት ኦፍ ፎርስ ነው አፕላይ የምናደርገው ስሞል ኤሪያ ነው ያለን። እዚህ ላይ አፕላይ ስናደርግ ፍሉድ ቤት ይሄዳል፣ በዚህም ይሄዳል፣ በዚህም ይሄዳል። ከዛ እዚህ ላይ ላርጅ ኤሪያ አለን። ከዛ አንፃር ስንየው ላርጅ ኤሪያ አለ። ስለዚህ ይሄ የቱን ይገፋዋል? ይሄን ፒስተኑን ይገፋዋል ማለት ነው። ከዛ ወደ ላይ ሲገፋው ይሄኛው ኮተኑ ምን ይሆናል? የሚፈልገውን ቅርጽ እንዲይዝልን እናደርጋለን ማለት ነው። ኦኬ ስለዚህ ባጭሩ ምን ማለት ነው? ፎርስ መልቲፕላየር ነው ማለት ነው። ፎርሳችንን መልቲፕላይ ያደርግልናል።
ኤካር ሃይድሮሊክ ብሬክን ደግሞ ቀደም የተናገርኩት ሃይድሮሊክ ብሬክ ማለት የመኪና ፍሬን የምንለው ነው። የመኪና ፍሬንም እንደዚሁ በሊኩዊድ ነው የሚሰራው። ኦይል አለ እግራችን ላይ ጫን ስንለው ያ ኦይል በቲዩብ አማካኝነት ወደ ጎማው ይሄዳል። ኦኬ እዛ አካባቢ ሄድና ጎማውን እንዳይንቀሳቀስ እንቃድቆ እንዲይዘው ያደርጋል ማለት ነው። ክላቹ ዲስኩ ማለት ነው። ክለች ዲስክ ይባላል። So the pressure is transmitted through the oil pipe to the piston of the large diameter of the car wheel. ዊሉ ማለት የመኪናው ጎማ ነው ባጭሩ ውስጠኛው ብረቱ ክፍል ማለት ነው። ስለዚህ እሱ ላይ እንዳይንቀሳቀስ ያደርገዋል። እሱ ላይ ላርጅ ኤሪያ ያለው ፎርስ አፕላይ ይደረጋል ማለት ነው። This pushes the brake pad against the brake disc to stop the wheel. እንግዲህ የመኪና ብሬክም ወይም የመኪና ፍሬንም የሚሰራው በምን አፕሊኬሽን ነው ማለት ነው? በፓስካልስ ፕሪንሲፕል ነው ማለት ነው። በፍሉድ ነው የሚሰራው። እግራችን ፕረስ እናረግ እግራችን ላይ ያለችው እንግዲህ ትንሽዬ ኤሪያ ነች። ትንሽዬ ፎርስም ነው አፕላይ ያደረግነው። ዊሉ ላይ ሲደርስ ግን ላርጅ ኤሪያ ያለው ያ ማለት ብሬክ ዲስኩ የምንለው እሱ ላይ ላርጅ ኤሪያ አለ። ከዛ ዲስኩ ከምኑ ጋር ይሟጨጫል? ከዊሉ ጋር አታች ይሆንና ጎማው እንዳይሽከረከር ያደርገዋል ማለት ነው። ላይክ አሁን እናንተ ብዙ ጊዜ የምታውቁት የሳይክልን ነው። የሳይክል ለምሳሌ ሳይክል ፍሬን እንቅስ እናደርግ ጎማዋን ግራና ቀኝ ጥብቅ አድርጎ እንዳትሽከረከር የሚያደርግ ነገር አለ። የጎማዋ በብረት ነው የሚሰራው ብረቱን በመሳብ እንጂ ፍሉድ በውስጡ የለውም። የመኪና ግን ኦይል አለ ፈሳሽ ኦይል አለ ማለት ነው። በዛ አማካኝነት ይሰራል ማለት ነው። And the next is what is the difference between atmospheric gauge and absolute pressure? የሶስቱ ልዩነት ምንድነው? When it comes to measure the pressure of a fluid, there are several different terms used. You may come across. These include atmospheric pressure, gauge pressure, and absolute pressure. እንግዲህ መጀመሪያ ላይ ስንጀምር ተርሞች ካልኳችሁ መካከል atmospheric pressure, gauge pressure, and absolute pressure ናቸው። So absolute pressure ማለት is the actual pressure at a given point ነው። actual pressure ነው የሆነች ፖይንት ላይ ያለች pressure ነች። It is the true pressure of a system if all of the factors are taken into account. ፋክተሮቹ እነሱን ኮንሲደር በማድረግ ሆነች ስፔሲፊክ ፖይንት ላይ አፕላይ የምትደረግ pressure which is called absolute pressure እንላታለን ማለት ነው። So absolute pressure is the actual pressure at a given point ማለት ነው። ሌላው atmospheric pressure እስካሁን ስናየው የቆየ ነው። Atmospheric pressure is already been discussed. It is the pressure of the surrounding air when measure at the surface of the earth ማለት ነው። It's about 101 ኪሎ ፓስካል ያክል ሜዥር ያደርጋል ብለናል ማለት ነው። እና atmospheric pressure ቫሪ ያደርጋል በቴምፕሬቸር ተጽዕኖ ምክንያት በአልቲቲዩድ ተጽዕኖ ምክንያት ማለት ነው። ኦኬ ሊቀንስ ሊጨምር ይችላል። አሁን አልቲቲዩድ በጨመረ ቁጥር atmospheric pressure ምን ይላል ብለናል? ይቀንሳል ብለናል ማለት ነው። ሌላኛ ደግሞ gauge pressure. Gauge pressure ማለት ደግሞ pressure gauge often gives us readings of gauge pressure rather than absolute pressure, or gauge pressure is the pressure difference between the system and the atmospheric pressure. or ምን ይላል? the difference between the absolute pressure and atmospheric pressure. አሁን the pressure at a given point ያልነው absolute pressure ነው። atmospheric pressure ደግሞ the pressure exerted on the surface of the earth ብለናል። ስለዚህ የሁለቱ ዲፈረንስ ምን እንለዋለን? gauge pressure እንለዋለን ማለት ነው። ለምሳሌ if a pressure gauge reads 25 ኪሎ ፓስካል it would means 25 ኪሎ ፓስካል above the atmospheric pressure ነው ማለት ነው። so ምን ይሆናል ማለት ነው? 126 ኪሎ ፓስካል ቶታሉ ፕሬሸር ይሆናል ማለት ነው። ያ ማለት 126 እንዴት መጣ? atmospheric pressure 101 ሺህ ነው። ይሄኛው 25 101 ሲደመር 25 126 ይሆናል ማለት ነው። if the gauge was disconnected it would read 0 pascal even though the absolute pressure is still 101 ኪሎ ፓስካል። ባጭሩ gauge pressure ማለት absolute pressure እና የአትሞስፌሪክ ፕሬሸር ዲፈረንስ ነው ማለት ነው። ይወጡ ላይ ጌጅ ማለት ሲስተም ወይም የፒኤስ ማለት አብሶሉት ፕሬሸር ማለት ነው። ባጭሩ ሲቀነስ አትሞስፌሪክ ፕሬሸር። ኦኬ ፒጂ means gauge pressure, ፒኤስ means system pressure or atmospheric absolute pressure። ምን ማለት የሚቻል ነው? ሜዠር የሚደረግ ፕሬሸር ነው። ሜዠር ተደርጎ የሚገኝ ፕሬሸር ነው።
ሶ ፒ አተም ማለት አትሞስፌሪክ ፕሬሸር ነው። ኦኬ እና እዚህ ላይ ምንድነው ጌጁ እያነበበልን ያለን 25 ብሎ አነበበልን ይለናል እዚህ ላይ። ያ ማለት ከአትሞስፌሪክ ፕሬሸሩ 25 በልጧል ማለት ነው። ቶታል ስንት ሆነ ማለት ነው? ከአትሞስፌሪክ ፕሬሸሩ ጋር 126 ሆኗል ማለት ነው የሚለን ላይ ያለው። So this is often used to determine the absolute pressure of the system. For example, if a compressed gas was measured and the gauge pressure of the system was 49 kilopascal, then the absolute pressure would be absolute pressure እንዴት ነው የሚገኘው? gauge pressure ps minus p atom. ps ምን ሆነ? የሁለቱ ድምር ሆነ ማለት ነው፣ የጌጁ እና የአትሞስፌሩ ማለት ነው። ኦኬ ስለዚህ ሲስተም ፕሬሸር ምንድነው? ትልቅ ነው ማለት ነው፣ ሁለቶች ድምር ስለሆነ። ሶ እንግዲህ ሲስተሙ ምንድነው የሚለን ጌጁ እያነበበልን ያለ 49 ያነበበልን፣ ሲስተም ፕሬሸሩ 150 ነው ማለት ነው። ቅድም ላይ 25 ጌጁ አንብቦልን የለም፣ ሲስተም ፕሬሸሩ 126 ሆነ ማለት ነው። እዚህ ላይ እንደምታዩት 126 ሲስተም ፕሬሸር ወይም አብሶሉት ፕሬሸር ነው። አትሞስፌሪክ ፕሬሸር 11000፣ ጌጅ ፕሬሸር ደግሞ 25 ስለሆነ ማለት ነው። በዛ አግባብ መረዳት ይቻላል ማለት ነው። as gauge pressure is relative to atmospheric pressure, it is possible to obtain a negative reading. A reading of negative 10 kilopascal would mean that 10 kilopascal below atmospheric pressure ማለት ነው። ኔጌቲቭ ሆነ ማለት ደግሞ ከአትሞስፌሪክ ፕሬሸሩ 100 ያክል ወርዷል ማለት ነው። look this increasing pressure. This arrow indicates the increasing pressure. This is the absolute pressure, system pressure below the atmospheric pressure. This is the gauge pressure, the blue arrow. Okay, system pressure above atmospheric pressure, below atmospheric pressure. Look, ከዚህ በታች ሲሆንና ከዚህ በላይ ሲሆን፣ ከዚህ በላይ ሲሆን ሲስተም ፕሬሸር አበብ አትሞስፌሪክ ፕሬሸር፣ ከዚህ በታይ ሲሆን ደግሞ ሲስተም ፕሬሸር ቢሎ አትሞስፌሪክ ፕሬሸር እንላለን ማለት ነው። ዴን እዚህ ደግሞ ዜሮ ፕሬሸር፣ ያ ማለት አብሶሉት ፕሬሸሩ 0 ኪሎ ፓስካል ሲሆን ማለት ነው እዚህ ላይ። ሶ ዘ ሪሌሽንሺፕ ቢትዊን ጌጅ ፕሬሸር፣ አብሶሉት ፕሬሸር ኤንድ አትሞስፌሪክ ፕሬሸር ነው የሚለን። ሜዠሪንግ ፕሬሸር፣ ሜዠሪንግ ፕሬሸር እንግዲህ ቅድም ላይ አይተናል፣ ኤር ፕሬሸርን ያው በባሮሜተር ሜዠር እንደምናደርገው። we have already looked a simple aneroid barometer. However, there are a number of other ways of measuring pressure of fluid. Most modern technique uses electronic pressure sensor. However, there are two other common mechanical techniques አሉ ሌላ የምንለካባቸው ማለት ነው። አነሮይድ ባሮሜትርን ለኤር ፕሬሸር ሜዠር እንደምንጠቀምበት ተናግረናል። እዚህ ግን ምናምናለን ቦርደን ጌጅ ኤንድ ማኖሜተር የሚባል መለኪያ አለን። ቦርደን ጌጅ ማለት is more practical instrument for measuring pressure of gasን ለመለካት የምንጠቀምበት ነው። inside the gauge there's a flattened tube አለ። ይህን የምታዩት ነው፣ ይሄ ቲዩብ አለ እዚህ ላይ። ከዛ በኋላ ምንድነው የሚያደርግልን? the tube is coiled around a sphere. okay, then እንደዚህ ነው የሚጠቀለለው ይሄ ቲዩብ ማለት ነው። so the open end is connected to say the gas supply እንበለው፣ ከጋስ ሰፕላይ ጋር የጋስ ሰፕላይ እንደዚህ ነው የሚሄደው፣ ኮኔክት ሆኗል። ከዛ በኋላ it causes the spiral tube to uncurl slightly. This makes the needle moves around and dilutes the indicator pressure ይለናል። አሁን ቦርደን ጌጅ ነው እንደምታዩት። እዚህ ጋር ምን አለ? ፕሬሸር ኮኔክሽን አለ፣ ከዛ ቦርደን ቲዩብ አለ፣ ከዛ ከርቭ ነው ወይም ኮይል ሆኗል። ፕሬሸር በዚህ ሲገባ እንግዲህ ይቺ ኒድሏ ሪች ታደርግልናለች ይሄን ነገር። እዚህ ላይ ቫልዩዎች አሉት፣ ቁጥሮች አሉት፣ ፖይንተር ትባላለች። እዚህ ላይ ጊሮች አሉ፣ ሄር ስፕሪንግ አለን እዚህ ላይ ይሄ ማለት ነው። ይሄ ውስጠኛው ፓርቱ ነው። ውስጠኛው ፓርቱ ውጨኛው ላይ ሆነን የምናየው እንደዚህ ነው የሚታየው። ስለዚህ ፕሬሸር በዚህ ይገባል፣
ከዛ እቺ ሪደር ሊንደሏለች ከዛ ታነብልናለች 200 400 600 800 1000 እያለች ታነብልናለች ማለት ነው። ምን እንለዋለን? ቦርደን ጌጅ እንለዋለን እንግዲህ ቦርደን ጌጅ። ሌላው ደግሞ ማኖሜተር። A manometer is a simple instrument often used to measure the pressure of the gas supply. It comprises a U-shaped tube, okay, open at both ends. The tube is filled with liquid. ተመልከቱ U shape የሆነ ቲዩብን ይዛለች ማኖሜተር። ይሄን ነው እንግዲህ ይሄን ማኖሜተር እንግዲህ እንደዚህ አይነት ማኖሜተር። So if one side of the manometer is connected to a system under the pressure, the liquid will move. አሁን አንዱ ላይ ለምሳሌ ሲስተሙ ኮኔክት ቢያደርግ ሙቭ ያደርጋል ወደዚህ ሊኩዊድ ከዛ ሪድ ያደርግልናል እዚህ አካባቢ ሙቭ ያደርገውን ያክል ማለት ነው። ኦኬ for example if one end was connected to the gas supply of a liquid would be pushed down as a supply at a greater pressure than the surrounding atmospheric pressure. ስለዚህ እዚህ አካባቢ ላይ ያለው በዚህ ክፍት ስለሆነ አትሞስፌሪክ ፕሬሸር ነው ይሄ ያለ። እዚህ ላይ ኮኔክት ያደረገ የሲስተሙ ፕሬሸር አፕላይ ሲደረግ ሃየር ከሆነ ይሄን ወደ ታይ ፑሽ ያደርገውና ወደ ላይ ይወጣል ማለት ነው። እዚህ ላይ ወደዚህ ከፍ ይላል ማለት ነው። So the height difference between B and C እዚህ ላይ ነው the height difference between B and C can then be used to determine the pressure of the gas supply. Look አሁን እዚህ ላይ ሲስተሙ አለ ጋስ ሰፕላይ ተደረገ ከኖርማሉ እዚህ ላይ ከነበረበት ወደ ታች ዝቅ አለ ማለት ነው። እንግዲህ ከዚህ ሌቭል ወደ ታች ይሄን ያህል ወረደና ዋተር ነው ብለናል ሊኩዊድ ስለሆነ ከዛ እንደዚህ ብሎ ይሄን ያህል ከፍ አለ። ኦኬ አሁን pressure of the gas ማለት atmospheric pressure plus pressure due to the column of BC አሁን ፕሬሸሩ ከዚህ እስከዚህ ድረስ ከፍ ብሏል። አትሞስፌሪክ ፕሬሸሩ ሲደመር ከዚህ እስከዚህ ያለው ፕሬሸር ነው እንግዲህ ውጤቱ። ስለዚህ pressure of the gas ማለት atmospheric pressure plus height of BC this is plus rho g ብለን ካልኩሌት እናደርጋለን ማለት ነው። For example if a water filled manometer was connected to a gas supply and the height difference BC was 9 cm ቢሆን pressure of the gas ምን ይሆናል? atmospheric pressure that is 1101 ፓስካል ሲደመር 0.09 ሜትር ያ ማለት 9 ሴንቲሜትር ማለት ነው ሲባዛ በ1000 the density times the gravity so 101900 ፓስካል ነው ማለት ነው እንግዲህ እዚህ ላይ ሰፕላይ የተደረገው ጋስ ፕሬሸር። So this would likely to express the gauge pressure of 900 ፓስካል ብሎ ያነብልናል ማለት ነው። ሌላኛው ደግሞ force in fluid object seems less heavy in water. For example it is easy to hold up friends horizontally in a swimming pool. try አሁን እየዋኘን እያለን ጓደኛችንን መሸከም ማንችለውን ጓደኛችንን ከፍ ብናደርገው በቀላሉ መሸከም እንችላለን። ሶ ያ በምን ምክንያት ነው? ያ እንግዲህ ቦያንስ ፎርስ ይባላል። ቦያንስ ፎርስ በቀላሉ ወደ ላይ ማንሳት ከቻል ቦያንስ ፎርስ እንለዋለን። there is a force from the water that pushes you up acting against gravity. this force is called buoyancy force እንለዋለን። sometimes upthrust ይባላል። upthrust ማለት ነው። So it arises due to the fact that the pressure increases with depth. If you immerse an object in a fluid, the pressure of the bottom will greater than the pressure of the top. ውስጥ ያለው ፕሬሸር እንግዲህ ከላይኛው ፕሬሸር ጋር ስናየው ከፍተኛ ነው የሚሆነው። This can be shown by considering the equation pressure is equal to h rho g ብለን ዲተርማይን ማድረግ እንችላለን። ያ ማለት change in pressure is equal to change in height rho g እናደርጋለን ማለት ነው። እዩት ለምሳሌ አሁን ፕሬሸር እንግዲህ the pressure is greater at the greater depth in water so there is bigger force on the lower surface of the block than the upper surface. አሁን ይህን ሰርፌስ የውሃ ነው ብንል ፕሬሸር ወደ ስር በኩል አፕላይ የሚደረገው ፕሬሸር ግሬተር ነው ከላይ አፕላይ ከሚደረገው ይልቅ። ከጎን ያለው እኩል ነው ሁለቱ እንደምታዩት። ሶ ምን ማለት ነው? ወደ ስር በኩል እንግዲህ ከፍተኛ የሆነ ፕሬሸር አፕላይ ስለሚደረግ የሆነን ኦብጀክት ወደ ላይ ለማንሳት ውሃ ውስጥ ቀላል ይሆንልናል ማለት ነው። ይሄ ደግሞ ምን ይባላል? ቦያንሲ ይባላል። ሶ ቻንጅን ቢ ማለት ፕሬሸር ቦተም ማይነስ ፕሬሸር ቶፕ ቻንጅን ቢ ኢን ዘ አዘር ወርድ ቻንጅን ኤች
ሮጂ ይሆናል ማለት ነው። This difference in the pressure means there is a difference in the force acting on the top and the bottom of the object. The force on the bottom is greater than, so there is a net force upward አለ ማለት ነው። ይሄኛው ስለሚበልጥ ማለት ነው። ለምሳሌ እዚህ ላይ ባሎንን ማየት ትችላላችሁ። The buoyant force from the air keeps the hot balloon in the air. አሁን ቡያንሲ መኖሩ ነው ባሎን በአየር ላይ እንዲበር የሚያደርገው ማለት ነው እዚህ ላይ እንደምታዩት። ስለዚህ buoyancy force are not just limited to liquid. Air also provide a buoyancy force, but it is very small. ውሃ ብቻ ሳይሆን ወይም ሊኩዊድ ብቻ ሳይሆን ያለው እንግዲህ ኤርም ቡያንሲ ፎርስ አለው ማለት ነው። ፕሬሸር እንግዲህ ኤር ፕሬሸር ከፍተኛ የሆነ የኤር ፕሬሸር ኤግዘርት የሚደረገው ወደ መሬት በተጠጋን ቁጥር ነው ብለናል። ከመሬት በራቅን ቁጥር ኤር ፕሬሸር ዲክሪዝ እያደረገ ነው የሚሄድ። ስለዚህ ፕሬሸሩ ወደ ታች በኩል ያለው ፕሬሸር ግሬተር ዛን the pressure applied on the upper part of the body ብለን ለማየት ሞክረናል። ግን በኤር ስናየው ያን ያህል ሲግኒፊካንት አይደለም ወይም ዲፈረንሱ ያን ያህል የጎላ አይደለም ማለት ነው። the buoyancy force is not just limited to liquid ይለናል። ኤርም አለው ማለት ነው። ሌላው ደግሞ apparent weight ምንድን ነው? apparent weight አሁን እዚህ ላይ እነዚህን ተርሞች እናያለን። buoyant force ማለት a force from the water which pushes a body upward against gravity ማለት ነው። ግራቪቲን ተቃውሞ ሽቅብ የሚያነሳ ፎርስ which is called buoyant force ይባላል። upthrust ማለት ያው ራሱ buoyant ነው። a force from the water which pushes the body upward against gravity አንድ አይነት ነው። ስለዚህ apparent weight may be calculated using the equation below. apparent weight ማለት weight minus buoyant force. apparent weight እንግዲህ የሁለቱ ዲፈረንስ ነው። የማን የዌቱ እና የቡያንት ፎርስ። ቡያንት ፎርሱ አጋንስት ግራቪቲ ወደ ላይ ነው የሚያነሳው። apparent weight ማን ነው? weight ደግሞ towards the earth ነው። ስለዚህ ሁለት ተቃራኒ ፎርሶች ናቸው ማለት ነው። አንዱ ወደ ላይ አንዱ ወደ ታች። ስለዚህ የሁለቱ ዲፈረንስ apparent weight እንለዋለን ማለት ነው። Gases like air also provide a buoyant force, but it is usually too small ነው ብለናል ከዚህ ቀደም ላይ ማለት ነው። This equation is more commonly used to determine the buoyancy force acting on an object. ለምሳሌ buoyant force is equals to weight of the object minus apparent weight. apparent weight ደግሞ weight minus buoyant force. ስለዚህ ሁለቱን አሁን buoyant forceን ፈልጉ ስንባል ይሄን ተጠቅመን እንፈልጋለን። apparent weighቱን ፈልጉ ስንባል ደግሞ ይሄን ኢኩዌሽን ተጠቅመን ፋይንድ ማድረግ እንችላለን ማለት ነው። ለምሳሌ እዚህ ላይ using a force meter we can easily determine the buoyancy force acting on a stone. Here is the buoyancy force equals to weight minus apparent weight. okay buoyant force ማለት 6 ሲቀነስ 4 ምን ነው apparent weight ተብሎ ስለተሰጠን ነው በአጋጣሚ የታለ ኦኬ ራሱ ነው ኤግዛምፕል አድርጎ የወሰደ ማለት ነው። እዚህ ላይ አዩት እዚህ ላይ ሪጅ ሳደርገው በፎርስ ሜትር ስለተለካ ነው። እዚህ ላይ 6 ኒውተን ነው መጀመሪያ ዌይቱ። አፓራንት ዌይቱ ደግሞ ማለት 4 ኒውተን። ኦኬ ስለዚህ 6 ሲቀነስ 4 አፓራንት ዌይት ማለት ባጭሩ ውሃ ውስጥ ገብቶ ሜዠር ስናደርገው ውሃ ውስጥ ሳይገባ ሜዠር ስናደርገው 6 ኒውተን ነበር። ውሃ ውስጥ ገባ በኋላ 4 ሆነ። ስለዚህ ቡያንሲ ፎርስ ስንት አለው ማለት ነው? ወደ ላይ የሚገፋ 2 ኒውተን አለው ማለት ነው። ስለዚህ the next main important topic is Archimedes principle የሚባል ነገር ደግሞ አለ። Archimedes principle you probably know the story of Archimedes and his bath. የአርቺሜዲስ ታሪክ እዚህ ውስጥ አለ። እንግዲህ Archimedes was and his bath when he thought of the solution, as everyone knows, when he gets the bath the water level rises because your body displays some of the water. Archimedes sees how he could put this to use. Leaped from the bath and ran down the street shout eureka ብሎ ጮኸ ማለት ነው። እንግዲህ የሰው ምን ማለት ነው? እንግዲህ አርቺሜዲስ ፕሪንሲፕል ባጭሩ ወደ ፕሪንሲፕሉ ስንገባ የሆነ ኮንቴነር ውስጥ የሞላ ውሃ አለ። የሞላው ውሃ ላይ ብንገባ ውሃው ይደፋል ተርፎ ማለት ነው። የሚደፋው ውሃ መጠኑ ከኛ ጋር እኩል ነው። ባጭሩ አርቺሜዲስ ባዝ ውስጥ ገብቶ ይሄን ነው ማወቅ የቻለው።
ከዛ ይሄን ነገር ሲያገኝ ምን አለ? ዩሪካ ብሎ ነው የጮኸው። ዩሪካ ማለት አገኘሁት ማለት ነው። ኦኬ ሳይንቲስት ነው። ስለ ፈርክለን ብዙ ጊዜ አውርቷል። እንደውም ስለ ሌቨር ማለት ነው። ሌቨር ላይ ትልቅ ፈርክለን ብትሰጡኝና ትልቅ የሆነ ሌቨር ብትሰጡኝ ይችን መሬት አንቀሳቅሳታለሁ ያለው ሳይንቲስት ነው። who is called አርቺሜድ የምንለው ማለት ነው። So here is how Archimedes stated the crow ይላል። He put a weight of gold equals to the crow መሆኑን አሁን ይሄ የክሮን ዌትም ካልኩሌት ያደረገው ይሄን ተጠቅሞ ነው የሚለን እዚህ ላይ ያለውን ፕሪንሲፕሉን የራሱን ፕሪንሲፕል ተጠቅሞ ነው። ፕሪንሲፕሉ ምንድነው የሚለው እናያለን ወደታች። እንግዲህ ያጠቃላይ ስለ ሰውየው ታሪክ የተጻፈ ነገር ነው። እንድትሄድ ሌላ ላይ ስለ ሰውየው ታሪክ ማየት እንችላለን። ዋናው እኛ ዘመን ፈልገው ፕሪንሲፕሉን ወይም ታሪኩን ነው ፊዚክስ ላይ ያለው ሚና ነው ማለት ነው። ስለዚህ አርቺሜድ was using the fact that gold is denser than silver, so it keeps up less space. He found that the new crowd was greater volume than one made of a pure gold, so it was indeed cheat and the jewelry was punished. አሁን ምን መሰላችሁ የሲልቨርንና የጎልድ ደንሲቲ የተለያየ ነው። እሱንም አይደንቲፋይ ማድረግ የሚቻለው አሁን በማን ነው? በአርቺሜዲ ፕሪንሲፕል ነው አይደንቲፋይ ማድረግ የሚቻለው። ሶ አርቺሜዲ realized that when an object is immersed in a liquid it displaces a certain volume of liquid. የሆነ ኦብጀክት ሊኩዊድ ውስጥ ሲገባ የሆነ ሰርቴን አማውንት ኦፍ ሊኩዊድ ኢመርስ ይደረጋል ወይም ይደፋል ማለት ነው። ለምሳሌ አሁን ጎልድ ነው እንበለው። ከዛ ምን አለ? እዚህ ላይ ከተተው። ሲከተው ውሃው አማውንቱ ከፍ አለ። ከፍ ብሎ የሚደፋበት ቦታም ካለ ይሄን ያህል ውሃ ቮሊዩም ኦፍ ዲስፕሌስ ሊኩዊድ ማለት ይሄን ያክል ነው። ስለዚህ ይሄንና ይሄን ነው እኩል ናቸው። So the stone placed in the beaker of the water will cause the level of the water to rise as it displaces its own volume. አሁን አርቺሜዲ ፕሪንሲፕል እንዲገባችሁ ነው የሚፈልገው። አሁን የሰውየው ታሪክ ሳይሆን ሰውየው ስለ ጎልድ ሲልቨር እንዲሁም ባዝ ውስጥ ገብቶ ዲስፕሌስ ሲያደርገው ስለዛ ነገር ብዙ ነገር ተመራምሮ አግኝቷል። አርቺሜዲ ግን መጨረሻ ላይ ያስቀመጠው ፕሪንሲፕል ምንድነው? ምን ይላል? አርቺሜዲ ፕሪንሲፕል a principle states that the weight of the fluid displaced by an object is equal to the buoyant force acting on it. አይታችኋል? አሁን ይሄ ዌት ገባ። ሲገባ የሆነ ዋተር ዲስፕሌስ አደረገ። ዲስፕሌስ ያደረገው ዋተር እኩል ነው this weight። የዚህ አሁን ዲስፕሌስ ያደረገው ዌት ከማን ጋር እኩል ነው ያለው? the buoyant force acting on it ነው ያለው። ስለ buoyant force ነው የሚያወራው እዚህ ላይ። እዩት። any object wholly or partially immersed in the liquid አንድ ኦብጀክት ወይም ማንኛውም ኦብጀክት ሆነ ሊኩዊድ ውስጥ ሙሉ በሙሉ ወይም ፓርሻሊ ኢመርስ ሆነ ወይም ገባ። ፓርሻሊውም ሆሊ የሚለው እንግዲህ ዲፔንድስ ኦን ዘ ዴንሲቲ ዴንሲቲውን መሰረት አድርጎ ሆሊ ወይም ፓርሻሊ ኢመርስ ይደረጋል። ያ ማለት ዴንሲቲ ኦፍ ዛት ኦብጀክት ኢዝ ግሬተር ዛን ዴንሲቲ ኦፍ ዘ ሊኩዊድ ዘ ፍሉድ ከሆነ ሙሉ በሙሉ ይገባል። ነገር ግን የኦብጀክቱ ዴንሲቲ ከፍሉድ ዴንሲቲ ካነሰ ሙሉ በሙሉ አይገባም፣ ፓርሻሊ ነው። ሶ buoyed up by a force equals to the weight of the fluid displaced by the object ማለት ነው። አሁን ዲስፕሌስ የተደረገው ኦብጀክት ዌት እና ኢመርስ የተደረገው ኦብጀክት ዌት እኩል ናቸው ነው የሚለው። in other words the buoyant force acting on the object equals to the weight of the displaced liquid. buoyant force is equal to weight of the displaced fluid ማለት ነው። the greater the volume of the liquid displace the greater buoyant force ይለናል ማለት ነው። እንግዲህ አሁን ለምሳሌ ይሄንን ይዩት። ኤኒ ሊኩዊድ አለ። ይሄን ኦብጀክት አስገባን። ስናስገባው የወደ ውስጥ ኢመርስ ያደርጋል፣ ፍሉዱ ወደዚህ ይገባል ማለት ነው። ስለዚህ የዚህ ፍሉድ ዌት እና የዚህ ዌት እኩል ናቸው ማለት ነው። ይሄንን ያመጣው አርቺሜዲ ፕሪንሲፕል። We can modify our equation for apparent weight in light of Archimedes principle. apparent weight ማለት weight minus buoyant force ነው ብለናል። buoyant force ማለት ደግሞ weight of displaced fluid ጋር እኩል ነው ብለናል። ስለዚህ apparent weight is equal to weight minus weight of displaced fluid እንለዋለን። weight of displaced fluid ማለት ከbuoyant force ጋር እኩል ስለሆነ እንግዲህ Archimedes principle ባጭሩ buoyant force is equal to weight of displaced force fluid ጋር እኩል ነው ያለን ማለት ነው።
ፍሎቲንግ ኤንድ ሲንኪንግ ፍሎቲንግ ኤንድ ሲንኪንግ ደግሞ እዚህ ላይ ሶስት ሩሎች አሉ። መሰረታዊ ስለ ሲንኪንግ እና ፍሎቲንግ ስናወራ ሶስት ሩል አለ። አንደኛው የሆነን ኦብጀክት ፍሉድ ላይ ስናስገባ ሲንክ ያደርጋል። ሁለተኛ የሆነን ኦብጀክት ውሃ ላይ ስናስገባ ወይም ፍሉድ ውሃን በለው በቃ ፍሉድን እንደ ውሃ አድርጋችሁ ቆጠሩት። ኦይልም ሊሆን ይችላል፣ ኤኒ ጋዝም ሊሆን ፔትሮሊየም ኤኒቲንግ ሊሆን ይችላል፣ ብቻ ፍሉድ ይሁን ግን እንዲገባን ዋተር እያልን እንውሰድ። ከዛ የሆነ ኦብጀክት ስናስገባ መጀመሪያው አንደኛው ኬዝ ኢመርስ ያደርጋል፣ ሙሉ በሙሉ ሲንክ ያደርጋል። ሁለተኛው ምን ያደርጋል? ፍሎት ያደርጋል። ሶስተኛው ደግሞ ይለቃል ወደ ላይ ማለት ነው። ውሃውን ሳይነካ ይቀራል ማለት ነው። ሶስት ነገሮች ናቸው የሚከሰቱ። ለዚህ ለምሳሌ ውሃ ውስጥ አንድ ድንጋይ ብትከቱ ድንጋዩ ወደ ውስጥ ይገባል፣ ሲንክ ያደርጋል። ለሁለተኛ ኤግዛምፕል ደግሞ የሆነ ጀሪካን ውሃ ያልያዘ ባዶ ጀሪካን በኋላ ብታስቀምጡ ፍሎት ያደርጋል እንጂ ወደ ውስጥ አይገባም። ፊኛን ደግሞ እዚህ ላይ ብታስቀምጡ ለምሳሌ ውሃ ላይ ውሃውን ሳይነካው ወደ ላይ ፍሎት ያደርጋል ማለት ነው። ሶ ይህ ምን ማለት ነው? ኬዝ ኤ ዌት ኢዝ ግሬተር ዛን ዘ ቡያንስ ፎርስ። ከቡያንስ ፎርሱ ዌቱ ግሬተር ስለሆነ ወደ ውስጥ ምን አደረገ? ሲንክ አደረገ። ሁለተኛው ዌት እና ቡያንስ ፎርሱ እኩል ስለሆኑ የኮርኩ ምን አደረገ? ጣሳው ምን አደረገ? ፍሎት አደረገ፣ በላይ ተንካፈፈ ማለት ነው። ሲ ላይ ስናደርግ ደግሞ ዌት ኢዝ ለስ ዛን ዘ ቡያንስ ፎርስ ስለሆነ ባሎኑ ራይዝ አደረገ ማለት ነው። ስለዚህ ሶስት ነገሮች የሚከሰቱ ለዛ ነው። እና ሎ ፍሎቴሽን የሚባል ደግሞ አለ። ፍሎቴሽን ሎ ስቴት ዳት ኢፍ ዘ ቡያንስ ፎርስ ኢዝ ኢኳልስ ቱ ዘ ዌት ኦፍ ዘ ኦብጀክት ዴን ዘ ኦብጀክት ፍሎት ያደርጋል ማለት ነው። ያ ማለት እዚህ ላይ ያየ ነው ሁለተኛው ኬዝ ዌት ኢዝ ኢኳልስ ቱ ዘ ቡያንስ ፎርስ ከሆነ ፍሎት ያደርጋል። አሁን መርከብን ማየት ትችላላችሁ፣ ጀልባን ማየት ትችላላችሁ። የሚሄደው ወይም የሚንቀሳቀሰው የሚሰራው ሎ ፍሎቴሽንን ተጠቅሞ ነው። ያ ማለት ቡያንስ ፎርስ እኩል ነው ዘ ዌት ኦፍ ዳት ኦብጀክት ጋር እኩል ስለሆነ ፍሎት ማድረግ ይችላል ማለት ነው። ኦኬ እኛ ራሱ ስንዋኝ ሳንሰጥም የምንዋኝ ምን በማድረግ ነው? በምንዋኝበት ሰዓት ቡያንስ ፎርሳችንና ዌታችንን ባላንስ በማድረግ መዋኘት ስንችል ነው ሲንክ ማድረግ የማንችለው ማለት ነው። In order to float an object must displace a volume of the fluid equals to its own weight ይለናል። this is called low flotation እንለዋለን ማለት ነው። ባጭሩ እዚህ ውስጥ ያለው ኮንሰፕት ሶስት ነገሮች ይከሰታሉ ማለት ነው። አንደኛው ፍሎት፣ አንደኛው ሲንክ ያደርጋል፣ አንደኛው ፍሎት፣ አንደኛው ደግሞ ራይዝ ያደርጋል የሚል ነው። ቦት እንግዲህ እንደምታዩት ነው። a boat that is not heavily loaded displaced a small volume of liquid in order to float። አሁን ብዙ ያልተጫነ ተሆነ ቦቱ ትንሽዬ ውሃ ነው ዲስፕሌስ የሚያደርግ ማለት ነው። ላርጅ አማውንት ኦፍ ኦብጀክት ተጭኖት ከሆነ ቦቱ ደግሞ ላርጅ አማውንት ኦፍ ዋተር ምን ይላል ማለት ዲስፕሌስ ያደርጋል ማለት ነው የሚለን እዚህ ላይ። ሶ እዚህ ላይ ደግሞ እነዚህ ሪዲንጎች አሉ። ሪዲንጎች ምን ይባላሉ? ፒሊምሰንስ ላይን ኦፍ ሺፕ ይባላል። እነዚህ ላይኖች እንግዲህ ሲንክ እንዳያደርግ ሺፑ የተሰመሩ ቁጥሮች ናቸው። የሆነ እቃ የምንጭን እዛ መርከብ ላይ በዛ በተነበበልን ቁጥር ነው። ለምሳሌ እቺ 10 ከሆነች እስከ 10 ድረስ መርከቡ እስከ 10 ድረስ ሲሰጥም ድረስ እንጭነዋለን። ከዛ በኋላ ምንጭነት ሆነ ሲንክ ሊያደርግ ስለሚችል ብዙ እቃ ከመጫን እንቆጠባለን ማለት ነው። ሶ እዚህ ላይ ምን አለን? a toy submarine has a weight of 6.2 ኒውተን in air ይለናል። ኤር ላይ 6.2 ነበረው። when immersed in water it has a weight of 4.6 ኒውተን ሆነ። ይሄ አፓራንቱ ነው። ውሃ ላይ ስናደርገው 4.6 አነበበልን፣ አየር ላይ 6.2 ነበር። determine the buoyancy force of the water መቀነስ ነው። 6.2 ሲቀነስ 4.6 ስናደርገው ቡያንስ ፎርሱን እናገኛለን። that is 1.6 ይሆናል ማለት ነው። ስለዚህ ዲስፕሌስድ ሊያደርገው የሚችለው አማውንት ኦፍ ዋተር ምን ያክል ነው ማለት ነው? ወይም ፍሉድ 1.6 ኒውተን ያክል ዌት ያለውን ፍሉድ ዲስፕሌስ ማድረግ ይችላል ማለት ነው በዚህ ጊዜ። what about density? ደንሲቲ አዲስ ተርም አይደለም። ደንሲቲ ማስ ኦቨር ቮሊዩም ነው። እንግዲህ ስለ ደንሲቲ ከዚህ ቀደም በተደጋጋሚ ብዙ ነገር አይተናል። ኦኬ ደንሲቲ እዚህ ላይ አሁን ኤግዛምፕል ስንሰራ ሞር ይገባናል። a floating wooden block has a volume of 0.4 meter square cube and displace ይህን ያህል volume of 0.3 meter cube of water. determine the density of the block። እዩት row of object is equals to row of objects times volume of object is equals to row of the fluid
ታይምስ ቮሊዩም ኦፍ ዘ ፍሉድ ሁለቱን እኩል አድርገን ነው ካልኩሌት የምናደርግ ማለት ነው። ስለዚህ የተጠየቀው ደንሲቲ ኦፍ ዘ ብሎክ ነው። ብሎክ ማለት ሲምፕሊ ኦብጀክቱ ማለት ነው። ከዛ ይችን ወደዚህ እናካፍላታለን ማለት ነው። ይሄ ፓርት ሲካፈል ለዚች ማለት ነው። ከዛ 1000 የፍሉዱ የውሃ ስለሆነ ሲባዛ በ0.3 ሲካፈል ለ0.4 የኦብጀክቱ ደንሲቲ ስንት ሆነ ማለት ነው? 750 ኪሎ ግራም ሜትር ስኩዌር ማለት ነው። ሪላቲቭ ደንሲቲውን ስናይ 0.75 ይሆናል። 0.75 ለምን ሆነ? ሪላቲቭ ማለት ከውሃ ጋር የምናነጻጽረው ነገር ነው ብለናል። ለ1000 እናካፍለዋለን ማለት ነው። ይሄን 0.75 ይመጣልናል ማለት ነው። ስለዚህ ዌት ኤምጂ ነው፣ ደንሲቲ ማስ ኦቨር ቮሊዩም ነው፣ የተደጋገመ ነገር ነው። ስለዚህ ዌት ኦፍ ኦብጀክት ማለት ማስ ኦፍ ኦብጀክት ታይምስ ግራቪቲ ነው። ኤንድ ሶ ዌት ኦፍ ኦብጀክት can be calculated using rho of object, v of object times gravity ብለን ካልኩሌት እናደርጋለን ማለት ነው። ዌት ኦፍ ዲስፕሌስድ ሊኩዊድ ሆነ ደግሞ ማስ ኦፍ ፍሉድን እንጠቀማለን ማለት ነው። ታይምስ ግራቪቲ አድርገን ካልኩሌት እናደርጋለን ማለት ነው። ይቺ ኢኩዌሽን ማለት ለኤግዛምፕል የሰራንባት ናት። በዚች ኤግዛምፕል መሰረት የምንፈልገውን ደንሲቲ ኦፍ ኦብጀክት ሊሆን ይችላል፣ ቮሊዩም ኦፍ ኦብጀክት ካልኩሌት ልናደርግ እንችላለን ማለት ነው። ዌኔቨር ይሄ ተሰጠን ነው። ግን ይሄኛውን የደንሲቲ ኦፍ ፍሉድ እና ቮሊዩም ኦፍ ፍሉድ ከተሰጠን የዚህኛውን ማግኘት እንችላለን ማለት ነው ባጭሩ። እዚህ ላይ ግራቪቲ እና ግራቪቲ እኩል ስለሆኑ ይሄን በዚህ እናጣፋና density of object times volume of object is equal to density of fluid times volume of fluid። ይሄ ማለት ዲስፕሌስ የተደረገው ነው ማለት ነው። ይሄ ደግሞ ኢመርስ የተደረገው ወይም የገባው ኦብጀክት ነው ማለት ነው። this equation is only applied if there is object is floating የሚያደርግ ከሆነ ነው ይሄን ኢኩዌሽን የምንጠቀመው ማለት ነው። ስለዚህ የዛሬው ቶፒካችን ይሄን ይመስላል ማለት ነው። እስካሁን ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ላይክ እና ሰብስክራይብ ማድረግ እንዳይረሳ። በሌላ ቶፒክ እስከምንገናኝ ድረስ ሰላም ቆዩልኝ።